ሃይማኖት የማይሻሻለው እግዚአብሔር ስለማይሻሻል ሃይማኖት የማይለወጠው እግዚአብሔር ስለማይለወጠው እግዚአብሔር ህያው ስለሆነ ሃይማኖት ህያው ነው የሚያምን ሰው ሲገደል ሃይማኖት የማይገደለው ለዚህ ሌላ ጊዜ ቆይቶ ቆይቶ አማኝ ጠፍቶ ሙቶ ካለቀ በኋላ የሆነ ሰው በፀሐይም በጨረቃ ክፍትም ተመራምሮ እግዚአብሔርን የሚያገኘው ሃይማኖት ያለና የነበረ ስለሚኖር ነው ራስን መግዛት ማለት ደግሞ መታገስ ማለት ነው መታገስ ማለት ተስፋ ማለት ነው ተስፋ ማለት ማሸነፍ ፍቅር ማለት ማለት ማሸነፍ ማለት ነው ምን ማለት ነው ማመን ማለት እግዚአብሔርን ማየት ማለት ነው ሃይማኖት ሲሆን ማለት ነው እግዚአብሔር ማመን ማለት ማየት ነው የሚሆን ለምሳሌ አሁን አንድ ሰው ኃጢያት የሚሰራው እግዚአብሔርን ስለማያምን ነው ማለት እንችላለን ምን ማለት ነው አይ እግዚአብሔር አንድም ሶስትም ነው የሚለውቅ ሃይማኖት አይደለም የጎደለው የጎደለው ምንድን ነው እግዚአብሔር ፊት ለፊቱ እያየው እንደሆነ ይሄ የእምነት ችግር ነው ማለት ነው ያንን ይረሳዋል ሃይማኖቱን ረሳው ማለት ነው እዚህ ላይ አሁን የሆነ ሰው እዚህ ላይ ቁጭ አድርጎ የሚሰርቅ ሰው የለ እግዚአብሔርን ፊት ለፊቱ እንዳለ ያቺ እምነት ጎለዋለች ማለት ነው የምታምነው ከሆነ ታየዋለ ሁልጊዜ መከራም ውስጥ ያየዋል ደስታውም ደስታውም ያለቅጥ መከራውም ያለቅጥ እንዳይሆን እግዚአብሔርን የሚያይ ሰው እምነት አለው ይባላል ና መዋቅርና ሃይማኖት ነጥሎ የሚታዩ ናቸው ወደ ጥያቄ ልነሳ ሲለው መጀመሪያ ጊዜ እንደው ሰው ከሚያነሳቸው እምነታዊ ከሆኑ ጉዳዮች ላይ እናነሳና በብዙ ጊዜ ከሚነሱ ጥያቄዎች የአስተሳሰብን ጉዳይም ጭምር ስላለው ሃይማኖትና እምነት ላይ ማንሳት ፈለግኩኝ አንዳንዱ ሃይማኖት ሲባል የድርጅት ስም ነው ወይም የተቋም ስም ነው ከማንሳት ኦርቶዶክስም ሲባል የተቋም ስም እንጂ የእምነት ወይም ደግሞ የምናምንበት የምንሄድበት መንገድ እንዳደለ ብሎ የሚያስቡ ሰዎች አሉ ለመሆኑ እምነትና ሃይማኖት ልዩነት ይኖራችሁን ወይስ ደግሞ ምንድናቸው እስቲ እነዚህን ጉዳይ ብናነሳ አባታችን እሺ መልካም በስማ ሁሉ ቅዱስ አድ እግዚአብሔር ይስጥልኝ ሃይማኖትና እምነት የሚለውን ጉዳይ አሁን በተለይ ከሳያስቡት በስልጣኔ ሰበብና ና መጽሐፍ ቅዱስን በግል ወደ መረዳት የተሸጋገሩት ምዕራባውያን ጭምር አሁን በጣም ይቸገሩበታል የምዕራቡ አብያተ ክርስቲያናት እስካሁን ድረስ በዚህ ጉዳይ ላይ ይጨቃጨቃሉ መጨረሻም አላገኙለትም ማለት ነው ከዚያ የቀዱትን ሰዎች ሃይማኖት እና እምነት እንዲነው እምነት እንዲነው ሃይማኖት እንዲነው እያሉም ያነሳሉና እንደኛ ግን ቃላዊ ፍችም አለው ወይም ደግሞ ስነ መለኮታዊ ፍችም በቤተ ክርስቲያኑ ይተረጉምለታል ማለት በቃሉ ሃይማኖት ባልን ጊዜ ሃይመነ ከሚል ቃል ለሚወጣው ከግዝ ቃል ሃይማኖት ማመን መታመን የሚል ትርጉም ይኖረዋል ማለት ነው አምነ ሃይማኖት አምነ አመነ ነው ከዚያ እምነት ከዚህ ይወጣል እምነት የሚለው ከዚህ የሚወጣ ነው በዚህ አካሄድ ሃይማኖት እምነትንም ጨምሮ የያዘ ነው እምነትንም ጨምሮ የያዘ ነው ሃይማኖት የሚለው አንደኛ ማመን ነው የሚሆነው ሁለተኛ ደግሞ መታመን ማመን ማንን የሚል ይወጠዋል መታመን ለማን የምንታመነው የሚል ይወጠዋል እነዚህ ሁለት መሰረታዊ ነገሮች የሚያጠቃልል ነው ስለዚህ እዚህ ላይ የሃይማኖት አንዱ ትርጉሙ እምነት ነው ማለት ነው የሃይማኖት አንዱ ትርጉሙ እምነት ይሆናል ማለት ነው ይሄ ምን ማለት ነው መጽሐፍ ቅዱስ ላይ ሃይማኖትን እምነት እምነትን ሃይማኖት ብሎ የሚጠራበት ጊዜ አለ ለምሳሌ ጌታችን መድኃኒታችን የሱስ ክርስቶስ ሃይማኖት አህወት ተኪ ማቴዎስ 15 ላይም እምነትሽ አድኖሻል እምነትህ እንዲያድርጎላል ሃይማኖት ቃ ህይወትተከ እምነት አድኖሃል እያለ ንብር የሚያድነው ይሄ ሃይማኖት ግዙ ሃይማኖት ሃይማኖት ከ ሃይማኖትህ ሃይማኖትሽ ነው የሚለው በግዙ ስለዚህ እምነትን ሃይማኖት ሲለው ማለት ነው ተአምኖ ብሎ ደግሞ ይጠለዋል እምነት ሲል ነው እዚህ ላይ ስለዚህ ሃይማኖትን እምነት ሲለው ሃይማኖትሽ አድኖሻል ሲል እናገኘዋለን ከዛ ደግሞ ሃይማኖት ደግሞ በራሱ ሃይማኖት ደብሎ ሲጠራ ምን ተብሎ ይገኛል ዋሀቲ ሃይማኖት አህዱ እግዚአብሔር ዋሀቲ ሃይማኖት አንድ ጌታ አንድ ሃይማኖት ዋሀቲ ጥምቀት ይላል ቅዱስ ጳውሎስ ማለት ነው ስለዚህ አንድ ሃይማኖት ባለ አሁን ምን እያለን ማለት ነው ሃይማኖት የምንለውን በራሱ ቅድም ማመን መታመን ብለን የተረጎምነውን ነገር እየነገረን ነው ማለት ነው ስለዚህ እምነትን ሃይማኖት ሃይማኖትን እምነት ብሎ መጥራት በመጽሐፍ ቅዱስ የታወቀ ነው ግን ምን ማለት ነው በአንድ ሃይማኖት የምንለው እግዚአብሔርን ራሱን ሃይማኖት የምንለው ራሱን እግዚአብሔርን ነው በመጽሐፍ ምእመን እግዚአብሔር እግዚአብሔር የታመነ ነው እግዚአብሔር ታማኝ ነው ተብሎ ቅዱስ ዳዊትም ተናግሮታል ሌሎችም ነቢያት ሁሉ ጻድቅ እግዚአብሔር ምእመን እግዚአብሔር እውነት ነው ብለ እየተናገሩት ሁሉ ይህ ሃይማኖት ነው አማኝ ሳይኖር ሃይማኖት አለ እምነት ግን ይጎላል እምነት ሊጎል ይችላል አማኝ ሳይኖር ግን ሃይማኖት አለ ምክንያቱም ሃይማኖት እግዚአብሔር ነው ሃይማኖት ማባብ ተፈጥረት ውሃ በወልድ ታበጽ ውሃ በመንፈስ ቅዱስ ትትፈፀም ሃይማኖት ምንድን ነው ትለኝ እንደሆነ ሃይማኖት አብን ወላዲ በማለት ትጀመራለች ወደ ወልድ ወላዲነት ታደርሳለች በመንፈስ ቅዱስ ሰራጭነት ትፈጸማለች ብሎ ነው የሚናገረው ማለት ስለዚህ ሃይማኖት ማለት ምን ማለት ነው ብሎ ቢጠይቅ አንድ ሰው የአብ ወላዲነት የወልድ ተወላዲነት የመንፈስ ቅዱስ ሰራጭነት ወይም የአብ የመንፈስ ቅዱስ የወልድ ፈቃድ የወልድ ስግ መሆን ወይም ደግሞ ሰው መሆን እሱ ሃይማኖት ነው ማለት ነው ስለዚህ ሃይማኖት የምንለው የሶስቱን ቅድምና ሀለወት አንድ ባህሪ አንድ ስልጣን አንድ መንግስትና ያ እግዚአብሔር ሀለወት እግዚአብሔር ነው ሃይማኖት ይባለው ሀለወት እግዚአብሔር ለዚህ ዓለም ሰራዊ መጋቢ አለው ስራ ካለ ሰሪ እንዳለ ሁሉ ፍጥረት ካለ ፈጣሪ አለ ብሎ ያ የምንቀበለውና በእግዚአብሔር ሃይማኖት ይባላል ስለዚህ ስለዚህ ምን ይሆናል ራሱ እግዚአብሔር ሃይማኖት ነው ራሱ እግዚአብሔር ሃይማኖት ነው ምክንያቱም የሚያምን ቢጠፋ እግዚአብሔር ራሱን አይክድምና ብሎ ተናግሯል። ራሱ እኛ ባናምነው እንኳን በራሱ የታመነ ሆኖ ይኖራል ይላል ቅዱስ ጳውሎስ እግዚአብሔር ሃይማኖት ነው እንዲያውም አንዳንድ ጊዜ እንዲህ ተብሎሉ ይነሳል ሃይማኖት በመላይክት ዓለም ተጀመረ የሚል ሀሳብ ነው ይህ ልክ አይደለም ሃይማኖት ለመላይክት ተገለጠ ነው እንጂ ተጀመረ አይባልም እግዚአብሔር ነው ሃይማኖት እግዚአብሔር ሃይማኖት ነው በእንደውም በድርሰቱ በቅዱሳት መጻሕፍት እግዚአብሔር ታማኝ ነው እግዚአብሔር ምመን ነው ተብሎ ተነግሯል አልኩኝ በድርሰቶቻችን ነው ምሳሌ መልካ ኢየሱስ ብለን በምናመሰግነው ደሰት ላይ ብለን ሰላም ለህፅንከ ምርፋ ቀበረከት ወሳይል ዛስመ ከወጡ ለዘርዲዎስ ድንግል ኢየሱስ ክርስቶስ ሃይማኖቴ ወንጌል ብለን ጠራዋለ ክርስቶስ ሃይማኖት ተብሎ ነው የሚጠራው ሃይማኖት ነው ስለዚህ ሃይማኖት ተገለጠ እንጂ አልተጀመረም ያ ታምኖ አማኝ ሳይኖር እግዚአብሔር ስቡህ ነው እንደምንለው አመስጋኝ ሳይኖር እንቀድመ ይፍጠር ለቅዳሴ ተጸራ ስባት መንፈስ ቅዱስ ለምስጋና ሳይፈጠር ያብ ይወልድ መንፈስ ቅዱስ ምስጋና አልተጓደለም ሚያምን ሳይፈጠር እግዚአብሔር ታማ ሆኖ ነበረ ከዚያ ደግሞ ራ ራሱ ለፍጥረት የገለጠበት ያ የመገለጥ መንገድ ደግሞ አይማኖት ተባለ ደግሞ ማለት ያ መገለጡ ደግሞ ራብራሱ አይማኖት ተባለ ስለዚህ አንደኛው እግዚአብሔር አይማኖት ነው ሁለተኛ ደግሞ ሃይማኖት የማይሻሻለው እግዚአብሔር ስለማይሻሻል ነው ሃይማኖት የማይለወጠው እግዚአብሔር ስለማይለወጥ ነው እግዚአብሔር ህያው ስለሆነ ሃይማኖት ህያው ነው የሚያምን ሰው ሲገደል ሃይማኖት የማይገደለው ለዚህ ነው ሌላ ጊዜ ቆይቶ ቆይቶ አማኝ ጠፍቶ ሙቶ ካለቀ በኋላ የሆነ ሰው በፀሐይም በጨረቃ መቋክፍትም ተመራምሮ እግዚአብሔር የሚያገኘው ሃይማኖት ያለና የነበረ ስለሚኖር ነው ስለዚህ እግዚአብሔር ለሙሴ ሲነግረው እኔ ያለውና የነበርኩ ነኝ ሲለው ያ ሃይማኖት ማለት ነው ያ ያለውና የነበረው እግዚአብሔር ሃይማኖት ነው አሁን ይሄንን ከዛ ወደ እምነት ስናመጣው ሁለት ትርጉም ይኖረዋል። በዚህ ባለው እግዚአብሔር የዚህ ያለውን እግዚአብሔር አንደኛ መኖሩን አንደኛ መኖሩን ሁለተኛ ሙሉ ባህሪውን ለፍጥረት የገለጠውን እግዚአብሔር ባህሪ ያለው ግብረ ባህሪ ያለው ባህሪውን ራሱ ብቻ ነው የሚያውቀው

ንጉስ ብቻ አይደለም ለእኛ የምናውቀው የመጨረሻ የክብር ቃል ይህን ስለሆነ በዚህ መጠን ግብረ ባሄሪውን ገልጦልናል ስለ እግዚአብሔርን ግብረ ባሄሪውን እናምነዋለን ባሄሪውን እናምነዋለን መኖሩን እናምነዋለን ካህሊነቱን እናምነዋለን ይህ ሃይማኖት ነው ከዚህ በኋላ በዚህ ካህሊነት መወከል እምነት ይባላል ተአምኖ መታመን የሚባለው እምነት የሚባለው በዚህ እምነት በዚህ ካህሊነት ላይ ትተማመንበታለህ ወይ ትመካበት ሆይ ይችናት እምነት የምትባለው ቅዱስ ዳዊት ይህን ገልጦታል መዝሙር 17 ቁጥር 11 ላይ እንዲሁ ሌና ወከንቱ ተአምኖ በሰብ በእግዚአብሔር ንገብር ኃይለ በሰው መታመን ከንቱ ነው ይላል በሰው መታመን እምነት ያለው በሰው መተማመን መመካት መወከል ማለት ነው አማርኛው መጽሐፍ ቅዱስ የሰው ማዳን ከንቱ ነው ይላል ምንም አይጣለም ችግር የለውም ስለዚህ በሰው መታመን ከንቱ ይናል በእግዚአብሔር ንገብር ሀይለ ወውቱ ያሰረውም ለለ ይሳቅ ይሆነ እሱም የሚያሰቃዩንን ጥላቶቻችንን ያዋርዳቸዋል ብሎ ይነገራል ስለዚህ መታመን በሰው መታመን ያለው በሰው ማመን እምነት ናት ስለዚህ መታመን ማለት እምነት ማለት በእግዚአብሔር ካሊነት ላይ መቆም ነው እግዚአብሔር መጋቢ መሆኑን መቀበል ሃይማኖት ይባላል በመጋቢነቱ መተማመን እምነት ይባላል በመጋቢነቱ ላይ መተማመን ለዚህ ነው ጌታ ሐዋርያትን እናንተ እምነት የጎደላችሁ እናንተ ክርስቶስ ካህሊ መሆኑን ቅዱሳን ሐዋርያት ተምረዋል ብዙ ቀን ከዚህ በኋላ አብረው ባህር ላይ ሲሆኑ ግን ፈሩ እኔ መሆኔ ነግያቸው አይታቸዋል ብዙ ቀን ከእሱ ጋር እያለን አንሰጥምም አትሉም ወይ ነው እናንተ ኦህ ሃይማኖት ለምን እናንተ እምነት የጎደላችሁ አሁን ሃይማኖትን እምነት ብሎ ሐዋርያት የጎደላቸው ክርስቶስ የአብ ልጅ እንደሆነ ተምረዋል ሰምተዋል የጎደላቸው ምንድናት እምነት ነው የጎደለቻቸው እናንተ እምነት የጎደላችሁ አለ በእኔ ካህሊነት ለምደ የምትማታምኑት ባይርን የፈጠርኳት እንደሆነ ካመናችሁ ለፈጠራት እንደምትታዘዝ ለምን አታምኑ ብሎ እምነት የጎደላችሁ ያላቸው እችናት ስለዚህ ለምንድን ነው በነምንት ስእና አውፀወቱ አሉት ጋኔን ያደረበት ሰው ከልጁ ላይ ያለ ከደቀ መዛሙርትህ አቅርቤው ማውጣት አልቻሉም ባካን ተፈውስልኝ አለው ከዚያ በኋላ ሐዋርያት ቀረብሎ እኛ ለምንድን ያለወጣ ነው እናንተ እምነት የጎደላችሁ ከእናንተ ጋር የምኖረው እስከመቼ ነው አላቸው እምነት የጎደላችሁ የሚለው ሐዋርያት ሃይማኖቱን ያውቃሉ ክርስቶስ የአቤ ባህሌ ልጅ እንደሆነ ያውቃሉ ችግር የጎደ ነው በዚያ ተማምኖ ወደ ተግባር ማውረዱ አሁን ለምሳሌ እምነት ጎደለው ስንል አንድ ሰው እግዚአብሔር ዘንዶን እንደፈጠረ ችግር የለበትም ያውቀዋል ዘንዶ ሲመጣ እግዚአብሔር ዘንዶውን እንደሚዘጋለት ያ መታመን ያችናት እምነት የምትባለው ማለት በዚያች መወከሉ አሁን ከሰው ላይ እምነት ጎደለ የሚባለው ይሄ ነው በእግዚአብሔር መተማመን እግዚአብሔር ሰዓት እንደፈጠረ ማንም ሰው ችግር የለበትም ከማያምኑት ውጭ ማለት ነው ሰዓት እንደፈጠረ ሁሉም ሰው ይቀበላል እሳቱ ውስጥ ሲሆን ግን እግዚአብሔር ሰዓቱን ሊያጠፋልኛል ብሎ መቀበል ባይምረው ይሄ ድክመት ነው የሚያጥረው ማለት ነው እና ሃይማኖት እውቀት ብቻ ሆነ የሚባለው ከዚህ የተነሳ ነው እና ሃይማኖት የምንለው አንደኛ እግዚአብሔር ነው ሁለተኛ እግዚአብሔር ለሰው ልጆች ራሱን የገለጠበት መንገድ በብሉ ኪዳን በልዩ ልዩ መንገድ ራሱ ሲገልጥ ቆይታል ኋላ በስጋ የተገለጠው መገለጥ ይሄ ሃይማኖት ይባላል እምነት ደግሞ የምንለው በሱ መታመንን ነው ሁለተኛ የመጨረሻው የምናገረው ምንድ ነው ስለ እምነት ስለ መታመን ነው ሃይማኖት ይረደው ለምግባር ምግባር ይረደው ለሃይማኖት ይላል ለምሳሌ አሁን ይሄ ደጅ አለ ማለት ነው በር ላይ አንድ ሰው ቆሟል ይሄንን ደጅ እኔ ካልከፈትኩት ያ ሰውዬ በምንም ተምር ሊገባ አይችልም እንዴት ሆኖ ይገባል ሳው ስለሆነ ፍጡር ስለሆነ ፍጡርም ከበቃ ይገባል ተሰውሮ ግትል ግን እንዴት ብሎ ሊገባ አይችላል ስለዚህ ሃይማኖት አለ ሃይማኖቱ ደጅ ላይ አለ ከዚያ በኋላሳ የሰው ልብ መክፈት ለዚያ ሃይማኖት የተገቡ ሆኖ መገኘት ምን ይባላል እሱ መታመን ተብሎ ይጠራል የተገቡ ሆኖ መገኘት ይሄንን መድህን ያለምንብሎ ገለጠው በደጅ ቆሜ አንኳኳለሁ የሚከፍትልኝ ካለ አብ በላለዋል ደጅ ያለው ልብን ነው ሌላ አይደለም ከደጅ ከልባችሁ ደጅ ላይ ቆሜ ያለው እሱም ብትከፍቱት እዋሃዳችሁና ከዚያ በኋላ ምንድን ነው እኔ እናንተን የምግባር ፍሬ የመገባለሁ እናንተ የኔን የበረከት ትመገባላችሁ ማለት ነው ስለዚህ ያችን መክፈት እንዲያውም ሊቃውንቱ አንኳኩ ይከፈትላችኋል ብለው ያለውን ሲተረጉሙ ምንድነው ምን አንኳኳው ይላሉ አባየርጊ ሲሆን እመቤታችን ያንችን ደጅ ነው ይላል ያንቺን ደጭ ነው ማንኳ ከዋሳትሽን ደጅ አድርጌን መማጸ ነው ብሎ ይናገር ወይም ባንቺ ስም የታነጹ አባታ ክርስቲያናት ነው ይላል ሌሎች ሊቃውንት ደግሞ ምን አይ ልባችን ነው አንኳ ያለ ልባችን ካንኳ ነው እሱ ደግሞ የሰማዩን ደጅ ከፍተዋል ልባችን ከዘጋ ነው ደግሞ እሱም የሰማይ የምረተ ደጁን አይከፍትም ይላል እና መታመን የሚባለው አንደኛ በካህሊነቱ ሁለተኛ ደግሞ ለዚያ ለካህሊው እግዚአብሔር ታምኖ መገኘት ማለት ነው እንዲሁም በዚህ በክርክሩ ዘመን የቅባትና የጸጋ ክርክር በተደረገበት ዘመን አባቶቻችን ሊቃውንት እንዲህ ብለው ነበረ የመናፍቁን ከረቱ በኋላ የንጉስ ገንዘብ በመዝገብ ይቀመጣል አይቀመጥም ይቀመጣል ያንን ጠባቂ ታምኖ ይጠብቃል ቢያጎል ምን ይደረጋል አይ ይቀጣል እንግዲያውስ ስላሴ ገንዘባቸው ሃይማኖትን በመጻሕፍት መዝገብ አስቀምጠዋል አንተ አጉል ለተገኝተሃልና ትቀጣልኛለህ አሉት አልታመንክም የንጉስን ገንዘብ አጉድ ልሃል በመጻሕፍት ለተቀመጠው ለህጉ ለትዛዙ ለዚያ እግዚአብሔር ታምኖ ፈርቶ መገኘት እሱ ምን ይባላል ሃይማኖት አንድ ቤት ክርስቲያን አባ እንዲብሎ ተናግሯ በዚህ ሊጨርሰው እንዲህ እግዚአብሔርን ማመን ማለት እግዚአብሔርን ማመን ማለት እግዚአብሔር ማየት ነው ይላል እግዚአብሔር ማመን ማለት እግዚአብሔርን ማየት ነው እግዚአብሔርን ማየት ማለት ደግሞ እግዚአብሔር መፍራት ማለት ነው እግዚአብሔር መፍራት ማለት ደግሞ ራስን መግዛት ማለት ነው ራስን መግዛት ማለት ደግሞ መታገስ ማለት ነው መታገስ ማለት ተስፋ ማለት ነው ተስፋ ማለት ማሸነፍ ፍቅር ማለት ማሸነፍ ማለት ነው ምን ማለት ነው ይሄ? እግዚአብሔርን ማመን ማለት እግዚአብሔርን ማየት ማለት ነው ይሄው ሃይማኖት ሲሆን ማለት ነው እግዚአብሔርን ማመን ማለት ማየት እንዴት ነው የሚሆነው ለምሳሌ አሁን አንድ ሰው ኃጢያት የሚሰራው እግዚአብሔርን ስለማያምን ነው ማለት እንችላለን ምን ማለት ነው አይ እግዚአብሔር አንድም ሶስትም ነው የሚለው ሃይማኖት አይደለም የጎደለው የጎደለው ምንድን ነው እግዚአብሔር ፊት ለፊቱ እያየው እንደሆነ ይሄ የእምነት ችግር ነው ማለት ያንን ይረሳዋል ሃይማኖቱን ረሳው ማለት ነው እዚህ ላይ አሁን የሆነ ሰው እዚህ ላይ ቁጭ አድርጎ የሚሰርቅ ሰው የለም እግዚአብሔርን ፊት ለፊቱ እንዳለ ያቺ እምነት ጎለዋለች ማለት ነው የምታምነው ከሆነ ታየዋለ ሁልጊዜም መከራም ውስጥ ያየዋል ደስታውም ስለዚህ ደስታውም ያለቅጥ መከራውም ያለቅጥ እንዳይሆን እግዚአብሔርን የሚያይ ሰው እምነት አለው ይባላል ና መዋቅርና ሃይማኖት ንጥሎ የሚታዩ ናቸው ይሄ ከዚህ ውስጥ አንዳንድ ህዋስ ይታያል እንጂ ሃይማኖት እግዚአብሔርና እግዚአብሔር ለሰው ልጅ ያደረገው መገለጥ ነው እምነት ደግሞ ለሱ መታመንና በሱ መታመን ናቸው መልካም አባታችን በዚሁ ላይ ማንሳት ነው እንደመነሻ አነሳ ነው እንጂ ስለ እምነትና ስለ ሃይማኖት ዋና ርዕሰ ጉዳያችን ከዚህ የሚወጣው ኦርቶዶክሳዊ ሳቢ ወይም ደግሞ አንድ ሰው ኦርቶዶክስ ሲሆን አስተሳሰቡም ሁሉም ነገር በኦርቶዶክስ የተቃኝ ነው የሚሆነው በቀጥተኛው መንገድ የተቃኝ ነው የሚሆነው እና እዚህ ላይ ማንሳት የፈለግኩት አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው ምንድን ኦርቶዶክሳዊ አስተሳሰብ ምንለው በኑሮ የሚገለጥ ነው በህይወት የሚገለጥ ነው በተለያየ መንገድ መቼም ሰው ሲኖር የሚገለጥበት ነው ግን አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው ስለዚህ አስተሳሰብ አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ተብሎ ሲጠር እግዚአብሔር በዚህ ዓለም ላይ ራሱን አስመስሎ አይደል የፈጠረን ራሱን አስመስሎ ፈጠረን ስንል አንዱ አንዱ ምንመስልበት ምንድን ሰው እንግዲህ በሁለት መንገድ ነው እግዚአብሔር የሚመስለው ረንዲው ብዙ ነው ግን ከአራያ ከሚለው ጋር አምሳሉ ብዙ ነው ከአራያ አንፃር አንዱ በነፍሱ ስላሴን ይመስላል በነፍስና በስጋው ክርስቶስ ነው ይመስላል ነው ነው በልብነቱ አብን በቃልነቱ ወልድን በስንፋስነቱ መንፈስ ቅዱስን በመምሰሉ በነፍሱ ስላዚህን መስሎ ተፈጥሯል ነፍስና እና ስጋው ደግሞ አንድ ሰው ናቸው መለኮትና ስጋ አንድ ባህሪ ስለሆኑ ለክርስቶስ ስጋውና ለስላሴ ሶስትነት አሪያ ሆኖ ነው የሰው ልጅ የተፈጠረው ማለት ነው ለኋላ ስለዚህ ሰው ልጅ ለመስቀልም ትንቢት ነው ለስጋውም ትንቢት ነው ለስላሴ ደግሞ ምስክር ነው ተፈጥሯል የሰው ልጅ ስለዚህ ምንድነው እግዚአብሔር ሰው እግዚአብሔርን ይመስላል ሲባል እንደ አብ አሳቢ ልብ ወልድና መንፈስ ቅዱስን በአብ ያስባሉ እንደ ወልድ ነባቢ እውነት የሚነገር እንደ መንፈስ ቅዱስ መንፈስ ቅዱስ ህይወት ነው ዘላለማዊ ህይወት ያለው ወይም ዘላለማዊ ስራ የሚሰራ ሲሆን ሰው እግዚአብሔር መሰለ ይመስላል ስለዚህ ምንድን ነው ሰው የሚያሰው አሰበ ሲባል ከዛ ይሄንን ልብ ነው ያጣ ነው እኛ ኃጢአት ስንሰራ ይሄንን ልብ አጣ ነው ከዚ ምን ወኮነ ከምእንስሳ ዘአል ልብ ሰው ልብ እንደሌለው እንስሳ ሆነ ተባለ ይሄ ለባዊነት አጣ ነው ማለት ነው ከዚ የሚረባንን ከማይረባ ለይተን የማናውቆነ ከዚ ሰው ምንተባለ ውሻ ኢየሩሳሌም ኢየሩሳሌም ልጆች እንደ ውሾች ሆኑ ከዚ ፈረስ ተባል ደግሞ ከዚ ምን ያልተባልነው ነገር የለም በሆነት ውሻ ተባል ፈረስ ተባል ካህያ ብሳችኋል ተባል አህያ እኳን ጋጡን ያውቃል ተባል ከዛ ከበር የማነሳችሁ ተባል በነጣቂነታችን አንበሳ ተባል ብዙ ነገር ተባልን ማለት ነው አሁን ላይ ጭልፊት እንደዚህ ተብሎ ሁሉ የተጠራ ነው ነው ጭልፊቱ አይበላም የተባለ ይሄ ነጣቂው ሰው ሁሉ አይጸድቅም ማለት ነው እነዚህ ሁሉ ነገሮች ሁሉ ሆን ምን በማጣታችን ልብ በማጣታችን ነው ያን ለባዊነት ትብ ያልበሰው ነው ነበር በኃጢአት ዝጎ ነበር ከዛ ልብ ስናጣ ምን የጨለመበት ሰው ዝም ብሎ ዛፉ ሁሉ ሰው እየመሰለው እንደሚደነግጠው ሁሉ ዝም ብለን ለዛፉ መስገድ ለወንዙም ለተራራውም ሁሉ መስገድ ምን ሆነ መልካሙን ክፉ ማለት ጀመር ጀመር ከዚህ የተነሳ ተነገረን አሌ ለኩ ላይ ሲናገር መልካም ለሚሉ ሲጨልምበት ምን ይሆናል መልካሙ ክፉ የማይደነቀውን ያደንቃል የሚናቀውን ያደንቅና የሚደነቀውን ደግሞ መናቅ ይጀምራል ማለት ነው ሰው በታቹ ነው ሲያይ ማለት ነው ከታቹ ስናየው ብዙ ነገር ተራራው ነው እንደሚታየን ማለት ስለዚህ ወደዚህ ወረድን አሁን ይሄን ስናመጣው ኢየሱስ ክርስቶስ ስጋ ለብሶ የመጣ ምን ሊያደረግ ነው ሲባል ልብ ሊሰጥ ነው የመጣው እንዲህ አለ ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ አምስት ላይ እንዲህ አለ ውሃለውነ በአሚን በወልደ እግዚአብሔር በእግዚአብሔር ልጅ በማመን እስከዛሬ ድረስ አለና ከዚያ ብምናል ተመልከቱ መጨረሻ ላይ ምናል ካለ በኋላ በእግዚአብሔር ልጅ በማመን አለን ካልነ ወ ልበ ከመና የምሮ ለእግዚአብሔር በጽድቅ እግዚአብሔርን እናውቅ ዘንድ ልብ እንደሰጠን እናውቃለን አለ እግዚአብሔርን አንደኛ ቁጥር ላይ ክርስቶስ በዚህ ዓለም የመጣው ልብ በሃይማኖት ላይ ምን የእግዚአብሔር ልጅ ሰው ይሆን ዘንድ ያተጋው ይላል ሰዎች የሚዳሰስ ልብ በማጣታቸው የሚዳሰስ አምላክ ስለፈለጉ እንደዚያ ከፈለጋችሁማ በእናንተ ልክ ልምጣና ዳሳችሁ እመኑኝ ብሎ ከሰው ምክንያት ለማጥፋት የሚዳሰስ አምላክ ከሆነ የምትፈልጉት እኔም መዳሰስ ይችላሉ ሊዳሰስ መጣ የሰውን ፍላጎት ለማጥፋት ስለዚህ ባለቤቱ ማለ ወሶበሰ መጻይኩ የሚነገርኩ ወሙ የሚኮኖሙ እየጋየ መጥቼ ኖሮ በደል ነበር የሚዳሰስ አምላክ ፈልጌ አለ ሊዳሰስ

ዮሐንስ ወንጌል ምዕራፍ 15 ላይ ሀሉ በፍቅር እዚያይ በፍቅር የኑሩ ከማይ ሀሉ ባህብየክም ልቤኒ ወፍሳሄን ልቤም ፍቅሬም በእናንተ ይኖር ዘንድ በእኔ ፍቅር ኑሩ አለ ልቤ ይኖር ዘንድ አሁን ክርስቶስ ምን ልቡን ሰጠን ማለት ነው ያ ልብ ምንድነው ቅዱስ ጳውሎስ ደግሞ ቆሮንቶስ 1 ላይ አንደኛ ቆሮንቶስ ማለት ነው ምን ብሎ ተናገረ እኛ የክርስቶስ ልብ አለን ቅዱስ ዮሐንስ አፈወርቅ ደግሞ ይህንን ቆሮንቶስን በተረጎሙበት በሰባተኛው ድርሳን ወስዶ ምን እኛ ቃል በቃል እኛ የፓይታጎረስ ልብ የለንም። እኛ የአርስታጣሊስ ወይም የሶቅራጥስ ወይም የአፍላጦን ልብ የለንም። እኛ ያለን የአምላክ ልብ ነው ይላል። ስለዚህ ኦርቶዶክሳዊ ለአሰበብ የሚባለው ምንድነው? በአምላክ ልብ ሲያስብ ነው። የአምላክን ልብ ሰው የት ያገኛዋል? ሲባል ብሎ ይጠይቃል አንድ ሰው እኔ በአምላክ ልብ ልስብ ብል ምድ እንዴት አድርገን ማስብ ሲባል የአምላክ ልብ ወንጌል ነው የአምላክ ልብ ወንጌል ነው ክርስቶስ ልቡን ሰጠን እኛ የክርስቶስ ልብ አለ የክርስቶስ ልብ ሰው እንዲያርጎ ተቀበለው ማለት አይደለም የአምላክ ልብ የተባለች ወንጌል ናት ወንጌል የክርስቶስ ልብ ናት ሰው የሚወደውና የሚጠላውን ነገር በልቡ ያስቀምጣል ክርስቶስ የሚጠላውንም በወንጌል ነግሮናል ይሄን ይሄን እጠላለሁ አታርጉ ብሎ ማለት የሚወደውንም ነግሮናል ይህን ይህን ወዳለው አድርጉ ብሎ ስለዚ ወንጌል ያለው ሰው የፍቅር ልብ አለው የክርስቶስ ልብ አለው ማለት ነው ስለዚህ አሁን አንድ ሰው ኦርቶዶክሳዊ ሀሳብ ኖረው ማለት ምን ማለት ነው ሲባል እንደ ወንጌል ማሰብ ሲጀምር ማለት ነው እንደ ወንጌል ማሰብ ሲጀምር ይህ ሰው ልብ አለው ማለት ነው ይህ ሰው ኦርቶዶክሳዊ ነው ማለት ነው ኦርቶዶክሳዊነት ኮ ማለት ምን ማለት ነው ርህቱ እነት ማለት ነው ቀና ጎዳና ነው ያ ጎዳና ማን ነው ክርስቶስ አይደል አነውቱ ፍኖተ ጽድቅ ህይወት እኔ ህይወት ጎዳና ነኝ አለ ስለዚህ ፍኖት ዛአልቦ ማይቅፍ ይለዋል ኤፒፋኒዎስ በቅዳሴው እንቅፋት የሌለበት ጎዳና ክርስቶስ ነው የሚለው ያን ጎዳና መከተል ነው ስለዚህ ኦርቶዶክሳዊነት ማለት ክርስቶሳዊነት ነው ክርስቶሳዊነት ማለት ወንጌላዊነት ነው እንዲሁም እኮ አባቶቻችን መንግስተ ሰማያት ይህን ትመስላለች ብለውን ሲተረጉ ምንድን ነው የሚሉት መንግስተ ሰማያት ህገ ወንጌል ህገ ወንጌል ተስፋ ተስፋ እግዚን ኢየሱስ ክርስቶስ ይላሉ አሁን ሲተረጉሙት ምን አሉ መንግስተ ሰማያት ማለት ወንጌል ናት አሉ ወንጌል ማለት መንግስት ሰማያት ህገ ተስፋ ሰማያት ወንጌል ናት ወንጌል ደግሞ ተስፋ ተስፋ ይለሃል ክርስቶስ ነው አለ ስለዚህ እንዲህ ካሉ ልብ ማለት ክርስቶስ ነው የክርስቶስ ልቡ ደግሞ ወንጌል ናት እንደ ወንጌል የሚያስብሰ አሁን በአለም ላይ ኦርቶዶክሳዊነት የጠፋው ምንድ ሰዎች ክርስቶስንም የሰቀሉት እንደ ወንጌል ማሰብ ስላቀታቸው አይሁድ ከክርስቶስ ጋር እኮ የተጣሉት በምንድን ነው እነሱ እንደ ወንጌል ማሰብ ሲገባቸው ወንጌል እንደነሱ እንዲመጣ ስለፈለጉ ነው

የዚህ ዓለም መንግስታት የሚሾሙኝ የዚህ ዓለም መንግስት የሚያሳልፏት መንግስት የለኝም አላቸው ስለዚህ ምንድና አሁን ጌታ ምናላቸው እኔ ከምሰጠው እንጀራ የሚበላ አይራብ ስጠን ያን እንጀራ ይሄ ኦርቶዶክሳዊነት የሚባለው ያኛውን ስናስብ ነው ያን ስጠን ሲላቸውም ሲሉት እነሱ የሚያስቡት ሙሴ ያወረደው ብስጥ ነው አበሉ ክሙሰመና በሉ በገዳም ወሞቱ አባቶቻችሁ አዎ መናወርዶላቸው በልተዋል እንጀራ ስጠን ማለት ፈልገው አይሁድም አባቶቻችን መና በልተው ነበር አሉ ስጠን ለማለት ነው ኒህን ያለሱት ሞቱ አል ከእኔ የሚበላ ግን አይራብም አላቸው ከዚያ በኋላ ምን አሉ ሲፈልጉት በመርከብ ተሳፍሮ ሲፈልጉት አማን አማን ብለክሙ አኮ ዘታ ሀስሱኒ በኢንተዘሬ ክሙ ታምራት አላ በኢንተዘበላይ ክሙ ህብስተው ወፀገብ ክሙ ስላበለዋችሁን የፈለጋችሁኝ ይሄ ነው ኦርቶዶክሳዊነት አለመሆን ማለት ስለዚህ ባጭሩ ኦርቶዶክሳዊነት ማለት ወንጀላዊነት ማለት ነው አይሁድ የተጣሉት ምድራዊ መንግስት ምድራዊ እንጀራ ምድራዊ ጤንነት ምድራዊ ነገር ሁሉ የፈለጉ ኦርቶዶክሳዊን አይደሉም የሰማዩን መጀመሪያ የምድሩን ኋላ ያደረጉ ግን ኦርቶዶክሳዊ ናቸው እንዲሁ ሳጠቃልለው አንት መቅድመ ሁሉ ህሱ መንግስቶ ወጽድቁ እናንተ ከሁሉ አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል አለ አሁን አለም ያልተረዳው ነገር ይሄ ነው

በምድር ሆኖ የሰማዩን የሚኖር ነው ለምሳሌ አሁን አንዱ ሁሉም ሰው የሚጠቅሰው አለ ተገብረውም ዘረኛ አይደለውም ብሎ የሚያስበው ሰው ሁሉ ይጠቅሰዋል እኛ ሀገራችን በሰማይ ነው የሚለው ጥቅስ ማለት ነው እና በጣም ያሳዝነኛል ስማቸው ከጠፉ ጥቅሶች አንዱ ይሄ ነው አገራችን በሰማይ ነው ማለት ግን ምን ማለት ነው እውነት መንግስት ሰማያት ያቻ ሀገር ነ እኛ ለምሳሌ ኢትዮጵያ ሀገሬ አደለችም ናት ሀገሬ ለጳውሎስ ሮማ ሀገሬ ናት ብሏል እኮ ግን ምን ማለቱ ነው እኛ ሀገራችን በሰማይ ነው ያለ አሁን እኛ እናንተ ጋር እያለን ያለነው ሰማይ ውስጥ ነው ማለት ነው ሀገራችን በሰማይ ነው ያለው ኋላ የምንገባባትን ሀገር አለም እየነገራቸው ያለ አሁን ላይ እናንተ ጋር እያለን ያለሁት እኔ ሰማይ ውስጥ ነው ምድራዊ አይደለውም እኔ እያላቸው ነው ማለት እንደኔ ያሉት ሰዎች አገራቸው ሰማይ ነው አንድ በሰማይ ነው ማለት የሚጀምረው ጳውሎስ አስተሳሰብ ሲያስብ ነው ከምድራዊ ነገሩ ሲላቀቅ ነው የስጋ ብልቶቹን ገድሎ ክርስቶስ በእሱ መናገር የጀመረ ሰውን ይህን ጥቅስ መናገር ነው ግን ለእኛም ተነግሯል ይሄ ማለት ነው ስለዚህ አገራችን በሰማይ ነው ስል ይሄንን እንዲህ ብሎ ተናግሯል ቅዱስ ሳዊሮስ ዛንጾኪያ እንዲህ አለ ወኮነ ሰማይ አለመ ዋለም ይሄ ሰማይ የኮነ አለም ሰማይ ሆኗል ሰማይ አለም ሆኗል አለም ሰማይ ሆኗል ሰማይ አለም ሆኗል አለ ለዘወለዱ አብ በመስጢር ዘይት ረከብ በመንበለ መንጸፋንስ ወንበለ አገብሮ ወለደቶ ቅድስት ድንግል እንበለ ዘራብሲ በምስጢር ዘይት ረከብ አብ በማይመረመር መስጢር ያለ ሴት ያለ ህማም የወለደውን ድንግል ማርያም ያለ ወንድ ዘር ወልደዋለችና ሰማይ አለም ሆኗል ሰማይ ሆኗል አለ ከዚያ በኋላ ወሰፋትኒ በውስተ ሰማይ ኮነ በዲ በምድር በሰማይ ያለው ምስጋና ለኛ ስለሆነ መላእክት እንደሰው ሰው እንደ ስለሆነ አሁን አለም ሰማይ ሆኗል አምላክ ሰው ስለሆነ ሰማይ እኛ አለማችን ነው እንደ እናታችን መደብ ሄደን እንገባበታለን አምላክ ሰው ስለሆነ ይሄ ሰማይ ሆኗል ምድሩ ሰማይ ሆኗል ሰው አምላክ ስለሆነ ደግሞ ሰማዩ አገራችን ሆኗል ቤታችን ሆኗል እንዲህ የሚያስቡ እና ኦርቶዶክሳዊ ሰው ሲያስብ አንደኛ አምስት ነገር ማስብ አለበት እግዚአብሔር ምን ይላል ብሎ ማስብ አለበት ሁለተኛ ቤተ ክርስቲያን ማለት አለበት የእግዚአብሔር ህገጋት ምን ምን ይላሉ ማለት አለበት አበው ምን ይላሉ ማለት አለበት ህሊናዬ ምን ይላል ማለት አለበት እንደዚህ ያለ ሰው ኦርቶዶክሳዊ ነው ማለት ነው ኦርቶዶክሳዊነት ማለት መጽሐፍ ቅዱሳዊነት ነው እንደገና ደግሞ ጉባኤያዊነት ነው ጉባኤያዊነት ነው ኦርቶዶክሳዊ አሰብ የምንለው አንድ ሰው ብቻውን ተነጥሎ የለም ቅዱስ ጳውሎስ ተናግሯል እስቲ አይን ብቻው ታይ እንደሆነ አታይም ጆሮን እስቲ ቆርጠና አስቀምጠውና ይሰማ እንደሆነ እና ግላዊነት አይደለም የግል አዳኝ የግል ድህነት የግል የሚባል ነገር የለም ጉባኤያዊ ነው ክርስቶስ ሲወለድም ጉባኤ ነው የመሰረተ እረኞችና መላይክት ተሰብሰ ጉባኤ ከዚያ ሳ ሲሰቀልም ጉባኤ ከመስቀሉ ስር እናቱ አለች ዮሐንስ አለ መላይክት አሉ ሲነሳ ጉባኤ ከትንሣኤው ጴጥሮስና ጳውሎስ አሉ ሴቶች አሉ መላይክት ነጫጭለብሶ ሲያርግ ጉባኤ ሐዋርያት በቢታንያ የነበሩ መላይክት ደግሞ ነጫጭ ለብሰው ሲመጣ ጉባኤ ቅዱሳን መላይክትን አስከትሎ ይመጣል ማቴዎስ 25 ላይ መላይክትን አስከትሎ የሰው ልጅ በግርማ መንግስቱ በመጣ ጊዜ ጉባኤያዊነት ነው ተነጥሎ መጽደቅ የለም ስለዚህ በጉባኤ ማመን በጉባኤ ነቢያት በጉባኤ መላእክት በጉባኤ ሐዋርያት በቅዱሳና ሰንሰለታዊነት ነው ኦርቶዶክሳዊነት ይሄን ማሰብ ነው ሲኖዲቆናዊነት ሲኖዶሳዊነት የጉባኤ መንፈስ ቅዱስ ህብረታዊነት እና ኦርቶዶክሳዊነት የሚባለው ይህን ሁሉ ነው እና እንደ ስጋው ደሙ ሲያስብ የክርስቶስን ስጋና ደም ልብ አድርጎ ሲያስብ ሲቀበል ወንጌልን ልብ አድርጎ ሲያስብ መንፈስ ቅዱስን ልብ አርጎ ሲያስብ ቅዳሴ ላይ ሀበን ንህበር ከመንፈስ ቅዱስ በአንተ ህልው ሁሉ ባለ በመንፈስ ቅዱስ አንድ መሆንን ስጠን ተብሎ እንደተናገረ ያመኑትም አንድ ልብ ነበራቸው ተብሎ የተነገረው ከዚህ ነው በመንፈስ ቅዱስ ልጅነት በስጋው ደግሞ አንድ እንጀራ እንበላለንና ሁላችንም ብዙ ህዋሳት ስንሆን አንድ አካል ነን ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ አስር ላይ ስለዚህ ያመኑት አንድ ልብ ያላቸው በምድነው ሲባል በአንድ ሃይማኖት በአንዲት ጥምቀት በአንድ ቁርባን በአንድ ወንጌል በአንዲት ጉባኤ ነው እንዲያስበ ሰው ኦርቶዶክሳዊ ነው እንላለን ሰፊ ነው በእርግጥ አባታችን ቀጥል እስቲ ትውልዱ ከሚያነሳቸው ከተሰበሰቡትም ጥያቄዎች ስለሆኑ ማለት ነው እንደ ኦርቶዶክሳዊ ቤተክርስቲያን የስብከት መንገዳችን መመልከት ፈለኩኝ ከሚነሱ የእኛ ስብከት አሰጣጣችን ላይ አንዳንዱ ተስፋ የሚያስቆረጥ ነው ይላል ካልመንን አይነት ነገር ሁሉ ያለው ይመስላል ከዚህ በላይ ነገሮቹ ለትውልዱ ቅርብ አይደለም በሚል ሳቢም የመታቸት መንገዶች አሉ ምናልባት አለፍ ሲል ደግሞ ሰውነቴን ተረድቶ አያስተምረኝም የሚል ስሜት አልጠፋም እውነት ለመናገር ሲንደው ስብከታችንና ትውልዱ መንገድ እንዴት ነው የሚመለከቱት እውነት ተስፋ አስቋራጭ መንገድ ነው ስብከታችን ስ እንዴት ይቀኙታል እንግዲህ ኦርቶዶክሳዊ ስብከት ወይም ደግሞ የእኛ ስብከት ብለን በምንነጋገር ጊዜ መሰረት የምናደርገው ኦርቶዶክሳዊ ሆነው የሚሰብኩት ሰባኪ ነው መሰረት የምናደርገው ማለት ነው ያልሆኑትን አያጠቃልልም ማለት ነው የሆኑትን እንዲህ አስበው በሚሰብኩት መምራን እናታችን ቅዱስ ቤተክርስቲያን ቆጥራ ሰፍራ በሰጠቻቸው መምራን አስበን ከሆነ የምንናገረው አሁን ስለ እነሱ መናገር ጀምራለሁ ያልሆኑትን ሰው ራሱ እዚያው መለየት አለበት ማለት ነው እና እንደዚያ ከሆነ ስብከት በጠባዩ ምንድን መሆን አለበት ለአንድ ክርስቲያን የሚያስፈልገው ሁለት ነገሮች አሉ ፍራትና ንቃት ይባላሉ ፍራትና ንቃት ያስፈልጋሉ ክርስቶስ ቅዱሳንን ለክብር ያበቃቸው በእነዚህ በሁለት ነገሮች ነው ይህንን ሊቁ ቅዱስ ዮሐንስ አፈር ተናገረዋል በአቤል አፍር ሆም ወብ ሄኖክ ሆም ይላል በአቤል ተስፋ ሰጣቸው አስፈራራቸው በሄኖክ ተስፋ ሰጣቸው ይላል ንቃትና ፍራት እንዲሁም ቃል በቃል በአቤል አስፈራቸው በሄኖክ አነቃቸው ነው የሚለው አሁን አዳም ትሞታለህ ተብሏል እንዲሁም እግዚአብሔር እኮ አዳምን መቅጣት የጀመረ በልጁ ሞት ነው አንዱ ቅጣት በአቤል ሞት ነው አቤል ሲሞት የሞትን መራራነት አዳም ያየ የዚያን ጊዜ ነው ምክንያቱም አዳማ ሰው ሲሞት እዚ አይቶ ያውቅም እሱም ሞቱ አላየውም። እና ሞት ለመጀመሪያ አዲስ ስለሆነ ልጁ ሲሞት ሞት አስከፊ መሆኑን ልቡ ባህዘን የተጎዳ የዛን ጊዜ አንዱ ቅጣቱ የበደል እና ስለዚህ አቤል ሲሞት ሰው እንዲፈራ ነው ያደርገው እግዚአብሔር እንዲ ለምን ሞተው አለውም ነው ወይ ብሎ እንዲያስብ ለካ እንደ አቤል መሞታል ደጓ ለደጓ አቤል ያልጠቀመች አለም ለኔ ምን ብሎ እንዲፈራ ነው ያደርገው እግዚአብሔር ማለት አንድ መፍራት አለበት ከዚያ ደግሞ እንደ አቤል ከሆነ ጽድቁስ ምን ጥቅም አለው ብንጸል ብንጾም አቤል ምን በደግነቱ እንዳይሉ ሄኖክ ከሞት ሲሰወር ደግሞ አሳያቸው ከዛ በኋላ አቤል ሲሞት አይታችሁ ፍሩ ከዛ ደግሞ አቤል ሲሞት አይታችሁ ደግሞ ትንሳ የለም ብላችሁ ተስፋ እንዳቆ ሄኖክ ሲሰወር አይተው ደግሞ ትንሳ ያለ ትንሳ የካለማ ብንጸልይም አንጎዳም ብንጾምም አንጎዳም ብንሞትም አንጎዳም እንደዱ ደግሞ የሄኖክ መሰወር የትንሣኤ ተስፋናት ማለት ነው ስለዚህ ከዚያ በኋላ እንደ አቤል እንሞታለሁ ብሎ ሰው ዛሬ ሞታለሁ እያለ እንዲፈራ እየፈራ ደግሞ ዛሬ ብሞት እያለ ክፋቱን እንዲቀንስ እንደ ሄኖክ ደግሞ ትንሳ ያለ ደግሞ ሁኖ እንዲነቃ በሁለት ብሉ ኪዳንን ሲመግበው ይኖረ ያችን ጌታችን መድኃኒታችን ሱስ ክርስቶስ ሀዲስ ኪዳን ላይ አምጥቶ አስቀጥሎታል ማለት ቅዱሳንን ቅዱሳን ለክብር የበቁት መቅድመ ወንጀል ላይ ይነገራል ይሄንን ለክብር የበቁት በሁለቱ ቃላት ነው ምንድን ነው ዘላለም ባለውና ኑዋው የብሩካኑ በዚህ ቃል ነው ቅዱሳን የበቁት ጋነምን ሲያስቡ ወዮልኝ ይላሉ መንግስተ ሰማያትን ሲያስቡ ደግሞ ምን አለ በዚህ ዓለም ቢር ወይ ሰማያት ታገብ ያለ በዚህ ብራቆት በዚህ ዓለም ሲል በዚህ ብሰደድ እዚህ አርስታለኝ አይደለ በዚህ ብናቅ በዚህ አከብር የለ እያሉ ደግሞ መንግስተ ሰማያትን ሲያስቡ ይነቃሉ ገሃነምን ሲያስቡ ይፈራሉ ሲፈሩ ኃጢአት ይቀንሳሉ ሲነቁ በተስፋ ደግሞ ይነቅ ሃይማኖትም ወን ያለውኩ ሃይማኖት መሰንቆ ናት የተባለ ለዚህ ነው መሰንቆ ዘይቤ ሃይማኖት ኢቲን ተለብስዋ ሰማየት ይላል ቅዱስ ዳዊት ምንድነው እግዚአብሔርን በመሰንቆ መስክኑት ተፈስሶ እግዚአብሔር ዘረዳነ ወየብቡ ለአምላክ ያይቆ ንስው ከበሩ ውሃቡ መዝሙረ መዝሙር ሃዋ ዘምስለ መሰንቆ ብሎ ይነገራል ከጌተወደደ መዝሙር ከመሰንቆ ጋር አንሱ ይላል ቅዱስ ዳዊት እና መሰንቆ ምንድን ነው ይልና አተናት መሰንቆ ያለው እኮ ሃይማኖት ነው አለ መሰንቆ ሲመታ ሰው ወን ይቀሰቀሳል ሃይማኖት ሲነሳ ሁሉም ሰው ሰማይትነትን ይመኛል እና ስለዚህ ከዚህ የተነሳ ምንድን ነው መድኒታች መድኃኒታችን ሱስ ክርስቶስ ፍርሃትና ነቃድ ሐዋርያትንም እንደዚህ ይላቸው ነበረ አንዳንድ ቀን አንዳንድ ቀን ተስፋ ይሰጣቸዋል አንዳንድ ቀን ያስፈራራቸዋል ለምሳሌ ምን ይላቸዋል እናንተ እምነት የጎደላችሁ ቅድም እንዳልነው ይላቸዋል በቀጥታ እናንተ እምነት የጎደላችሁ እናንተ ጎደሎዎች ይላቸዋል ከዚያ መልሶ አንተ ሰይጣን ይላቸዋል መልሶ ደግሞ ምንም እንኳን ከጀርባ ያለውን ሰይጣን ቢሆንም ግን እነሱንም እንደዚህ እያለ ይገስጻቸው ነበር የሰው ልጅ እግዚአብሔር የማታስቡ ይላቸዋል መልሶ ደግሞ ምን እናገኛለን ሲሉት ደግሞ አይ እናንተማ ባስሩ ነገ ባስራሁለቱ ነገ ስለያል ወንበር ተቀምጣችሁ ትፈርዳላችሁ ይላል ከዛ ደግሞ እናንተ ያለም ብርሃን ናችሁ ይላቸዋል መልሶ ደግሞ እናንተ ጨው ናችሁ ይላል አልጫ ከሆናችሁ ግን ወደ ውጭ ተለጥጥላችሁ ይላቸዋል ደግሞ መልሶ ናችሁ ብርሃን ናችሁና መብራት ከጠፋ ደግሞ ማን ያበራለታል ይላቸዋል ስለዚህ ፍርሃትና ንቃትን ይሰጣቸዋል ስለዚህ ጌታችን ትትና በጨው የተራሰ ይሁን ያለው አረጋዊ መንፈሳዊ ለዚህ ነው ትትና በጨው የተራሰ ነው የሚባለው አንዳንድ ጊዜ ማስደንገጥ አንዳንድ ጊዜ ተስፋ መስጠት ነው ትትና ማለት እንጂ ዝም ብሎ ጅል መሆን አይደለም ትትና ክርስቶስን በጨው የተራሰ ትትና ነበረው ይላል በጨው የተተራሰ ትትና ነው ምናል ኖ አቤ እናንተ ሸክም የከበዳችሁ ስማኔ እስማነ የዋህ ትሁት በውስተ ልቤ እኔ ትሁት ነኝ ይላል መልሶ ደግሞ አሌለክ ሙጽሀፍቶ ፈሪሳውያን መደላውያን እናንተ ግብዞች ወየላችሁ ይላል ደሞ አሁን ማስፈራራማል እኔ ሸክም የከበዳችሁ ኑ ማለት አንድ ጊዜ መልሶ ደግሞ እናንተ ግብዞች ወዩላችሁ ማለት አሁን ክርስቶስ ጨካ ሆኖ ነው አይደለም ፍርሃትና ንቃት ስለሚያስፈልግ ነው የደነዘዘ ሰው እንዲያውቅ ነው የሰው ልጅ ይላሉ ሊቃውንት ሲተረጉሙ የሰው ልጅ እንደ ተክል ነው ይላሉ ተክል የሚያድገው በሁለት ነገር ነው በቅዝቃዜና በሙቀት ነው የሚያዝ በሙቀት ለምሳሌ ዘርተን አመት ብሉ በጋ ከሆነ ይደርጋል ዝናብ ከሆነ ደግሞ መበስበሱ ነው ስለዚህ እንዲበስል ሙቀት ያስፈልገዋል እንዲያድግ ቅዝቃዜ ያስፈልገዋል ቅዝቃዜ በተስፋ ነው የሚመሰለው ሙቀት በመከራ ነው የሚመሰለው ክርስቲያን ዝም ብሎ ሁል ጊዜ ተስፋ ብቻ ከሆነ ሞኝ ነው የሚሆነው ሽባ ነው የሚሆነው አሁን እኮ ቤት ውስጥ አንዳንድ ጊዜ ገጠር ቤቶች በተለይ የሳር ቤቶች ላይ ታዛቸው ላይ የሚበቅል እህል አለ ተክል እንደ ዝም ብሎ ከጥራጊ ጋር ተጠርጎ የወጣ ነው ፀሐይ ስለማያገር ቢጫ ነው የሚሆነው አንገቱን የደፋ ተክል ነው ሽባ ነው ፀሐይ ስላላገኘ ማለት ነው መከራ የሌለበት ህይወት ሽባ ክርስቲያን ይሆን ማለት ሁልጊዜ ተስፋ ብቻ እግዚአብሔር ቸር ነው እግዚአብሔር ደግ ነው ብቻ የሚሰበክበት የሚነገረው ከሆነ ሽባ ይሆናል ማለት በእግዚአብሔር ቸርነት እያመካኝ ለኃጢአቱ ጠበቃ ይሆነዋል ማለት ሲራክ ለዚህ ነው መጽሐፈ ሲራክ አምስት ላይ ቸር ነው እያልክ ላይ አትጨምር ቅዱስ ጳውሎስ ሁለት ላይ ይታምር ከመሳይሉ ለእግዚአብሔር ቸርነት አንተን ወደ ንስሐ ትፈቅዱኑ ታስታ አብዶ ለእግዚአብሔር ምሮቱ ብሂሎቱ እግዚአብሔር ማያትን በማፍሰሱ ብርሃናትን በማመላለሱ ነፋሳትን በማንፈሱ ሰላም አሳድረኝ ስትለው ውሽ ሰላም ስትለው ስላለ እግዚአብሔር ሞኝ መሰለ ሆይ ይላል ቅዱስ ጳውሎስ ስለዚህ እግዚአብሔር የታገሰ ለንስሐ እንጂ ኃጢአት እንድትጨምር አይደለም ስለዚህ ክርስቲያን መገሰጽ አለበት ስለዚህ ተግሳጽም ምረትም ያስፈልገዋል የሚሰበከው ደግሞ ክርስቶሳዊነት ስለሆነ ለክርስቲያን ምረት ተስፋ እንዳይቆርጥ ምረት እግዚአብሔር ያስፈልገዋል ደሞ ደሞ እየረካ እንዳይኖር መመጻደቅ እንደ ግብ እንደ ፈሪሳውያን ግብ ዝ ይሆናል ክርስቲያን ምን ማለት ይሆን ማለት ለክርስቲያን ወደ ላይ ወደታች ምራስን ማነጻጸር የተከለከለ ነው ወደ ላይ ምን ማለት ነው ከነገኔ ነው በምን አንሳለሁ ማለት ይሄው ጳጳሳቱም እንዴ ነው የሚያረጉት እኔም እንዴ ነው የማረጉ ወይ መምነኩሳት እንዴ ነው የማረጉ ወደ ላይ ማን ወደታች ማነጻጸር የማይፈቀዱ ደግሞ ወይኔማ ተመስገን ስንታላ አደለ እንዲሚያደርግ አይቻልም እንደዚህም ስለዚህ ካል እውነቱን ገር ለቅዱሳን እንድናነብ የተደረገው በፍትና ግዝ ስለ ሁለት ነገር ነው አንደኛ ቅዱሳን ሲወድቁ እና ሲነሱ እገሌ ከተሰናከለን እኔ የበሰናከል ምጭንቃል ብለን ተስፋ እንድንነሳ ነው ሁለተኛ ደግሞ የጸለይን እንዲው ክኮኮ አንዳንድ ጊዜ ሰይጣን ተንኮሉ ሳምንት እንኳን ጸሎት ካላቋረጥን እኮ የአርባ ዓመት ባይተው ያስመስሉ በህሊናችን የሚያመጻድቀን ማለት ነው ሰው አልተረዳውም ብለን መመጻደቅ እንጀምራለን በማይጸልይ ሰው ላይ መመጻደቅ ነው የምንጀምረው እንባችን ሁሉ እዚያው ላይ መምጣት ይጀምራል እንበው እኮ የውሸት ነው የዛ ጊዜ ተመስጦ የውሸት ተመስጦ ያድርብናል ከዛ በሰዎች ላይ ስለምንመጻደቅ እኛ አቅማችንን እንድናውቅ የቅዱሳን ገር ልምናነበው ለዚያ ነው ማለት ነው የጾምን እንዳይመስለን አምስት ዓመት ያልበሉትን ገብረ መንፈስ ቅዱስ እናስባለን ተክላ እናስባለን የጸለይን እንዳይመስለን መቶ ሃምሳውን ዳዊት አርባ ጊዜ በቀን የሚጸልዩትን ሙሀዘ ጸሎት የተሰጣቸውን እናስባቸዋለን ትውት የሆን እንዳይመስልን ትውት ለእኛ ትትና የለን ምኳሁን ማለት አቅማችን ማወቅ ነው ለኛ ትትና እኮ ትውት የሚባለው ያለው ሰው ዝቅ ሲል ነው እኛ ምን አለን የሌለን ሰዎች ዝቅ ብንል አዎ አቅሙን አወቀን እንጂ ስለዚህ ይሄንን ሁሉ እንድናውቅ ተግሳጽም ይሄ ችግሩ ግን ምንድን ነው ሰው የሚፈልገውን መርጦ መስማት ስለሚፈልግ ነው ስም አለም ያፈቅርል አለም የራሱን ይወዳል ብሏል ጌታ አለም የራሱን ስለሚወድ ሁልጊዜ አላጠፋህም መባል ይፈልጋል ሰው ኃጢአቱን ህጋዊ አድርጎ መስራት ይፈልጋል በኃጢአት አትጠየቅበትም መባል ይፈልጋል ከዚያ የተነሳ ነው እንጂ ተግሳት ስለማያስፈልግ እግዚአብሔር ማሪም ነው ፈራጅ ነው ምንድን ነው አለ ምዕረ ነበበ እግዚአብሔር ዘንድ ተክመሰማይቁ ከመዘ እግዚአብሔር ሳይል ወዚያ ከውቱ ኃይል መዝሙር 61 ቁጥር 11 እኔ እግዚአብሔር አንድ ጊዜ ብቻ ተናገረ እኔ ምህን ብቻ ሰማው አለ ምረት ያንተ ነው ኃይልም ያንተ ነው ብሏል እግዚአብሔር በኃይሉ ይፈርዳል በምረቱም ይሰባልና እግዚአብሔር ወዮላችሁ ሲል ሊያበስለን ነው አይዟችሁ ሲል ሊያነቃን ነው ይህንን አስቦ መገሰጽ ነው እንጂ የምንመርጠውን ብቻ የምንሰማ ከሆነ ሽባ ክርስቲያኖች እንሆናለንና መንቃት ይገባልላል መልካም እዚሁ ተጨማሪ ላይ ላነሳኔ ፈለኩት በተለይ በኦርቶዶክሳዊት ቤተክርስቲያን ላይ ያለን ስርዓት አለን የትኛውም አካል የትኛውም ነገር የሚያደርገው በስርዓት ነው ስርዓት አምልኮቱም በተለይ የቤተክርስቲያን አገልግሎቱም እንደዛው ነው ስናድግም ስንበላም ራሱ ስንሄድም አካሄዳችን ራሱ ስርዓት አለው ኦርቶዶክሳዊነት ሲሆን እዚህ ላይ የዘመኑ ትውልድ ትልቅ ጥያቄ ሆኖበት ያለው ማንን ልስማ ማንን ለምን የሚለው ጉዳይ ላይ ነው እዚህ ላይ ብናነሳ ያፈልጋሉ እንደ ቤተክርስቲያን ብዙ ችግሮች ይነሳሉ አባቶች አይናገሩም ወይ እነሱ እንዲህ ብለው ይላሉ አንዳንዱ ደግሞ እንደዚህ ይላሉ በብዙ መንገድ ምናልባት አለመናገር ራሱ መናገር መሆኑ መረዳት ወደ ያቃተን ሰዎች እንበዛለንና እና እንደው ማን ብንሰማ ትውልዱ እንደ ቤተክርስቲያን የመጣብን ፈተና እንደ ሀገርም መስማት ላይ ነው ችግራችንና እና ማን ነው መስማት ያለብን እንደ ስርዓታችንን እንደ እምነታችንም ደግሞ አባት ያልተሰማ ማል ሊሰማ ነው እዚህ ላይ አሁን አባቶች ዝም አሉ ይባላል እና ምን ሃሳቦት እዚህ ላይ አዎ እንግዲህ እግዚአብሔር የስርዓት አምላክ ነው ስርዓትን የሰራ እሱ የስርዓት አምላክ ነው ስርዓት የጀመረው እግዚአብሔር ነው ብቻሰ እግዚአብሔር ራሱ የራሱ አኗኗር ስርዓት አብ አባት ወልድ አሁን አብ ልሁን አይልም ይህ ስርዓት እኮ ነው ወልዱ ነው አብ ወልድ ልሁን አይልም ይህ ስርዓት ነው መንፈስ ቅዱስ ወልድ ወይም አብ ልሁን አይልም ስርዓት ነው ሃይማኖት የእግዚአብሔር የባይሪው ስርዓት ነው ወልድ በወልድ ስም አይጠረም በመንፈስ ቅዱስ ስም አይጠራም እና እግዚአብሔር ሶስትነቱ በአንድነት አይጨፈለቅም አንድነቱ በሶስትነት አይጠቀለልም አይከፈልም በስትነት አይከፈልም የኛውም አይከፈልም አይጠቀለልም ይሄ ስርዓት ነው የእግዚአብሔር አነዋወሩ ስርዓት ነው እና የሰው ልጅ ሲፈጠርም በስርዓት ነው ለምሳሌ አይን የሚሰማበት ጊዜ የለም ጆሮ የሚያይበት ጊዜ የለም ለስራጥ ግን አይን ተጨቁኛለሁ ማለት አይደለም ጆሮ ተጨቆነ ማለት አይደለም እሱ እሱ ጸጋው ይሄ ስለሆነ ነው ጸጋው ስለሆነ በቃ አሁን በግር ብንጎርስ ታንቀነ ምን ሞታች እግር ሳር ስላለው ስለሚረግጥ ማለት አይሆንም ደግሞ መውደቀች መውደቃችን እንዴት አገን አለ ለሁሉም ድርሻ አለው ማለት ነው እና እግዚአብሔር የስርዓት አምላክ መሆኑን አፈጠርጠራችን ሁሉ ይነገር ከተፈጠረው ፍጥረት ሁሉ ያለ ሰው ስርዓት ያፈረሰ ይል እና ያለ ጋኔን ማለት ነው ፀሐይ እንዴት ቀንም ብቻ የሰጠ ሌሊትን ጨምር በፍጹም የተሰጣት ቀን ታበራለች ጨረቃም እንዲሁ ከዋክብትም እንዲሁ ሁሉም በስርዓቱ ማለት ነው አራዊት ሌሊት እንዲሰማሩ የተፈጠሩ አራዊት ቀን አይመጡም። በፍጹም ሌሊት ነው አራዊት ነው የተባለ ሌሊት ነው ያንተ የተባለው አራዊት እስከዛ ድረስ በቀን አይመጣል የቀኑ በቀን ይወጣል እና ሁሉም ስርዓቱን ጠብቆ ይኖራል እግዚአብሔር የስርዓት አምላክ ነው ታዲያ እንደዚያ ከሆነ ሰው መስማት ያለበት ማንን ነው ሲባል ሰው ወደ ስርዓት ማደግ አለበት እንጂ ስርዓት ወደ ሰው መውረድ የለበትም አሁን ትውልዱ ምንድ ነው የሚለው ስርዓት ጥሰው የሚነግሩትን አባቶች እንደ ደግ አባት ይቆጥራል እንደ ደግ አባገዴ በጣም ጥሩ ናቸው እኔ እሳቸውን የሚመችኝ እሳቸው ጋር ማረፍ የምፈልገው ብሎ ይነገራል ማለት ነው ሰው ወደ ስርዓት ያድጋል እንጂ ስርዓት ወደ ሰው አይወርድም ሰው ወደ እግዚአብሔር ያድጋል እንጂ እግዚአብሔር ወደ ሰው አያንስም ወደ እግዚአብሔር ፈቃድ ነው ሰው ወደ እግዚአብሔር ፈቃድ ፈቃድ ይሆን ይባላል እንጂ ፈቃድ ይሆናል ብለን እኮ ጸለይና እናውቅ ፈቃድ ይሁን ወይ ኩን ፈቃድ ነው እንጂ ወይ ኩን ፈቃድ የሚል ፀሎት የለም ፈቃድ ይሁን የሚል ፀሎት የለም ፈቃድ ይሁን ማለት ሰው ወደ እግዚአብሔር ፈቃድ ማደግ አለበት ለዚህ ነው ስለዚህ አሁን ሰው መስማት ያለበት ማለት ቅድም ያልኳቸው ነገሮች አሉ ሰው መስማት ያለበት የመጀመሪያው እግዚአብሔር ነው መስማት ያለበት እግዚአብሔር ምን ይላል እሱ ነው ማዳመጥ ያለበት ከዛ ቤተክርስቲያንን ማዳመጥ አለበት ቤተክርስቲያን ማዳመጥ ማለት ምን ማለት ነው ቤተ ክርስቲያን የምትፈልገውን ነው እንጂ እኛ ባሰመርነው መስመር ቤተ ክርስቲያን እንድትመጣ ማድረግ አይደለም ቤተ ክርስቲያን የተፈቀደላትን መስመር ቤተ ክርስቲያን ማለት ምን ማለት ናት የክርስቶስ አካሉ ማለት ናት የክርስቶስ አካሉ ናት ወይቲ ወውቱ ርሳለ ቤተ ክርስቲያን ወንተ ኤፌሶን ምራፋን 3 ላይ እሱ ራሷ እሱ አካሉ ናት ብሏል ስለዚህ ያቺ አካሉ ናት ቤተክርስቲያን ያቺ ያለችው ቤተክርስቲያን ማለት ጎርጎሪዎስ ያለውን መስማት ጨርሎስ ያለውን መስማት ነቢያት ያሉትን መስማት ሐዋርያት ያሉትን መስማት ሰለስቱ ሚት ያሉትን መስማት ከሰዎቹ ግድፈት ጋር ምናለን አለን ማለት ነው ስለዚህ አባቶች ደግሞ የሚሰማቸው ቃቱ ዝም ይላሉ እውነት ለመናገር ማለት እግዚአብሔርም ሰሚ ሳይኖር አይናገርም እንግዲህ ሰባቱን ፍጥረታት እኮ በዝምታ ነው የፈጠረ እግዚአብሔር ዝም ብርሃን ላይ ሲደርስ ብርሃን ይሁን ብሎ ተናገረ ለምድነው ስድስቱን ዝም ብሎ የፈጠረ ሲባል ሰባቱን የፈጠረ እስከዚያ ሰሚ የለም መላይት የሚሰሙ መፈጠር ሲጀምሩ እየተናገረ መፍጠር ጀመረ ማለት ነው ሰሚ በሌለበት ነውር ነው እግዚአብሔር የማይናገርም እንኳን ሰውም ማለት ዘከመዝ ልማዶም ለአበው ይምትሩ ምዕዳነ እማበዝ እይሰመውም ይላል መጽሐፍ ከማይሰማቸው ጆሮ ምክር ማቋረጥ የአባቶች ልማዳቸው ነው ይላል ፊልክሲዩስ ለማይሰማቸው ጆሮ ምክር ማቋረጥ የአባቶቻችን ልማዳቸው ነው እና አሁን እንግዲህ እንደምናየው ሰው የየራሱን ሰባኪ አበጅቷል የየራሱን ባይታው ያበጅቷል የየራሱን ጳጳስም ሊያበጅ ያሰበ ይመስለኛል ሰውን ማለት ነው ሰው ብትፈቅድለት ኖ እሱም የወደውን ጳጳስ ብቻ ቁጭ ማድረግ ሁሉ ሊፈልግ ይችላል ሰው ማለት ነው ግን ቁም ነገሩ ምንድን ነው እንደዚህ ወደ ፍላጎታችን የሚመጣልትን ሰው እኛ ትክክል ነው አንድ ሰው እኛ ትክክል ያልነው ሰው ትክክል ለመሆኑ እንኳን ማስረጃ የለንም እኮ ትክክል ያልሆን ሰዎች ስለ ትክክል በምን ማስረጃ አለን ትክክል ትክክልን የምናውቀው በትክክል አለት ላይ የቆመ ሰው ነው በነቱ ማለት ነው እን ባህር ላይ ያለ ሰው እኮ አልናወፅም አይልም ራሳችን ባህር ላይ ሆነን እየተናወጽ እገሌ ትክክል ነው እገሌ ትክክል አይደለም ብለን ለመመወሰን እኳን አቅም የሌለን ሰዎች መርጠን ለመስማት እንኳን አቅም የለን ታዲያ ምንድ ነው ማድረግ ያለብን ሲባል አንድን ሰው የቤተ ክርስቲያንን ከተናገረ አባታችን እንሰማዋለን የራሱን ከተናገረ አንሰማውም የምንሰማው በምንድን ነው ከተባለ ቤተ ምንትላለች ምን ባልን ጊዜ ነቢያት ሐዋርያት ሊቃውንት ምን ብለውት ነበር ከአሁን በፊት ቅዱሳን አባቶቻችን ምን አድርገው ነበረ እኛ የትናንትናውን አምላክ ስለምንከተል ማለት ነው እግዚአብሔር የትናንትናው አምላክ ስለሆነ በትናንትናዎች መንገድ ነው የምንሄደው ስለዚህ የትናንትናውን የሚናገር ከመጣ እንሰማዋለን እንዲሁም አባቶቻችን እኮ መጻይፍትን በእናት ጡት የመሰሏት ከዚህ የተነሳ ነው እናት አስር ልጅ ብትወድ ብትወል አስር ጡት አታወጣ የመጀመሪያውን ልጅ ባሳደገችበት ጦት ነው አስሩን የምታሳድግ ማለት ነው ቤተ ክርስቲያን ሐዋርያትን ባሳደገችበት ጦት ዛሬ ሰማይታትን አሳድጋለች ሰማይታትን ባሰ ምልቀውን ተናሳድጋለች ዛሬም ይመጣ ያድግበታል ስለዚህ ትንሹም ትልቅም ልጅ ያድግበታል ማለት ትልልቆቹ ቅዱሳን ያደጉበት ብሉይና አዲስ ነው የክርስቲያን ጡቷ የተባለች ሚ አዳማ ጥባት የመራት ተይመራት ሙሽራይ እንዴት ያምራሉ ብሎ ሰለሞን የተናገራት ቤተ ክርስቲያን ሀዲስ ጡቶች እንዴት ያምራሉ ነው ስለዚህ እንደሱ ነው በደጋውሃና በቆላው ይመስሉታል የደጋ የደጋውሃ ቆላ ሲወርድ ወደ ቢጫ አይቀየርም ወይም ወይን አይሆንም ደጋ አባቶቻችን የጽድቅ ደጎች የሃጢያት የሌለባቸው ይልልባቸው ቆላኛ የሃጢያት በረሃ ይበላል ከኛ ሲመጣ ውሃው አንድ ነው ቃሉ ያው ነው ያንን ያልተለወጠውን ቃል መስማት ስለዚህ እንደ ቤተ አንድ ክርስቲያን በስርዓት ኖረ የሚባለው ቤተ ክርስቲያናዊ ሲሆን ነው እንጂ እሱ የሚፈልገው ሲሆንለት አይደለም ስለዚህ ቤተ ክርስቲያን ምን ትላለች መዋቅር ውስጥ ያለ ሰው ሊሳሳት ይችላል ከላይ እስከታች ያለ ሰው ማለት ግን ቤተ ክርስቲያን ያ ሰውዬ አይደለም ቤተ የምንለው የዚያ ሰውዬ ክነቱ የዚያ ሰውዬ ቡራኬው የዚያ ሰውዬ ትክክለኛ ቃሉ ግን አባታችን ነው ቃላችን ነው ህይወታችን ነው የሱ ህይወት ግን ህይወታችን አይደለም ካቃተው ማለት ነው ወኩሉ ጾሮ ይጸውል ሰው የየራሱን ሸክም ይሸከማል ማንም የማንን ሸክም አይሸከም የየራሱን ሸክም ገላትያ 6 ላይ ያለውን አባው ሲተረጉሙት ሰው በሰው አጥያት አይጎዳም ሰው በሰው ጽድቅ እንደማይጠቀመው ማለት ምን ማለት ነው የዚያን ጻድቅ ካልመሰለው ማለት ነው በሰው ጽድቅ እንደማይጠቀመው በሰው አጥያትም አይጎዳም ምን ማለት ነው ካልተከተለው ማለት ነው ወይም ደግሞ እንደተስቦ በሽታ አንድ ማነኩሴ ወይም ካህን ወይም ሊቀ ሲሆን ሊሆን ይችላል በደለኛ ቢሆን በደሉን በቡራኪው አርጎ አይተላለፍብኝ እኔም ጨነቅ የታዲ ቡራኪውን ከሰጠኝ ትምህርቱን ከሰጠኝ ስርዓቱን ከሰጠኝ አባቴ ነው የምንቀበለው ይህንን ነው ማለት ነው ስለዚህ ቤተ ክርስቲያናዊነት ማለት መንፈስ ቅዱሳዊ ጉባኤያዊ የሆነውን ነገር አክብሮ መቀበል ነው ያንን የማክብሮ መቀበል ጉባኤውን ቅዳሴውን የአባቶቻችን ቃልና ተክሳት አክብሮ መቀበል ስርዓቱን ማክበር ይባላል ና አንድ ኦርቶዶክሳዊነት ይህን ሲያደርስ በስርዓት ኖረ ይባላል አባታችን እዚሁ ላይ መስማትን በመስማት የታነጸ ነገር ወይም ደግሞ መቼም መስማት በመጀመሪያ እምነት ከመስማት ነው መስማትም ከእግዚአብሔር ቃር ነው ቅዱስ ጳውሎስ እንደተናገረው የሰማ ደግሞ የሚችለውን በተግባር ያሳያል ኦርቶዶክሳዊት ቤተክርስቲያናችን በታሪኳ በመጣችበት መንገድ ይህን የሰሙ አካላት ሀገርን ገንብተው ቱፊቱንም ስራቱን አስቀምጠው ታሪክ ሰንዶ አስቀምጠዋል እንደው እዚሁ ላይ ባንሳት ባሳለፍነውም ታሪክ ሆነ እንደ ሳቢያችን ኦርቶዶክሳዊ ሳቢ ስለሆነ በዋናነት እያነሳን የምንገኘው ስልጣኔን እድገትን ከፍ ማለትን የቤተክርስቲያናችን ህይወታዊ ትርጉሙ ምን ይመስላል እንደ ክርስትና እንደ ህይወታችን ለምሳሌ አንዳንዱ በኋላ ቀርነት አንዳንዱ በድህነት አንዳንዱ በተለያየ ምክንያት የሚያመካኝና ወደዚህ የመለጣጠፍ መንገዶች አሉ አንድ ሰው ግን ኦርቶዶክሳዊ አስተሳሰብ ሲኖረው ቤተክርስቲያናዊ መንገድ ሲከተል እውነት ከስልጣኔ ወይም ደግሞ ከእድገት ከሚባሉት አለም ካስቀመጣቸው መስፈርቶች ወደ ይቀራል ወይ እውነትስ ያለው ነገር ምንድን ነው ሲህናንሳስቲ የትርጉሙ ሁሉ እ ለውጥ ሁሉም የተበላቸ አሁን በነገራችን ላይ አሁን እኔ ሰው ተሰልጥኖበት ነው ያለ እ ሰልጥ ነው አይደለም ያለው እና መሰልጠን ሌላ ነው በራሱ ከቃሉ ጀምሮ ማለት ነው መሰልጠን ግዝ ነው ቃሉ ማለት ነው መሰልጠን ማለት የቤተ ነው መሰልጠን በራሱ ማለት ነው እና መሰልጠን ማሉና ነው ለምሳሌ ተበውሃ የተገባ ሆነ አስተበዋሃ አሰለጠነ የተገባ አደረገ ስልጣኔ ከዚያ ምንድን ነው የሚሆነው አንድ ሰው ሰለጠነ ወይም ስልጡን ማለት አንደኛ ካሃሊ ማለት ነው ቻይ ሁለተኛ ደግሞ የተገባ ማለት ነው ለተጠራበት ነገር የተገባ ሲሆን እንደገና ደግሞ ለዛ ላወቀው ነገር ወይም ደግሞ ለቆመበት ነገር የሚቻለው ሲሆን ሰለጠነ ይባላል ማለት ነው ማሰልጠን ይጀምረ ማነው ሲባል እግዚአብሔር በቅዳሴያችን ይውል ጊዜ ነው የምንመሰክረው አወልዱ መንፈስ ቅዱስ ያሰለጥኑ አወልዱ መንፈስ ቅዱስ ያሰለጥናሉ ትርጓሚውን እዚሁ ላይ ልናገረው ምን ማለት እንደሆነ ማሰልጠን ምን ማለት እንደሆነ በዚሁ ስለሚገባል ትርጓሚያችን ላይ ስላስቀመጠ እንዳለ የአበውን ትርጓሚ ያስቀምጠዋለሁ እንዲሁ ላይ ይጀምራል አብ ወልዶ መንፈስ ቅዱስ ይፈኑ አብ ወልዶ መንፈስ ቅዱስ ያሰለጥኑ ወልዶ መንፈስ ቅዱስ ስማ ይከውኑ ሰባቱንም ትርጓሚ እዚሁ ላይ ልነገሩ ሰባት ትርጉም ወልዶ መንፈስ ቅዱስ ይልካሉ አብ ወልዶ መንፈስ ቅዱስ ያሰለጥናሉ አብ ወልዶ መንፈስ ቅዱስ ምስክር ይሆናሉ በአማርኛ ሆነ ምስጢሩ በትርጓሚ ሲተረጉም ይሄ ነው ወልዶ መንፈስ ቅዱስ ይፈኑ ይልካሉ ይሄንን አለም ካለመኖር ወደ መኖር ኑር ብለው ወደሚኖርበት አመጡት ይልካሉ ያሰለጠኑ በመኖር አሰለጠኑት ምንድነው በመኖር አሰለጠኑት ማለት ነው ፀሐይ በማብራት አሰለጠኗት ማብራት እንድትችል አደርጓት መቻል ነው ያለ ማለት እንድትችል ማብራት እንድትችል ከዋክብ እንዲያሸበርቁ ማሸብረቅ እንዲችሉ ማብራት እንድችሉ አደረጉ እሳት መንደድ እንዲችል አደረገ ውሃ መፍሰስ እንዲችል አደረገ ነፋስ መንፈስ እንዲችል አደረገ ጽየረዳ መሽተት እንዲችል አደረገ ስለዚህ አራዊት እንስሳት መኖር እንዲችል ምድር ማብቀል እንድትችል አደረገ ውሃ ረግቶ ጠፈር መሆን እንዲችል አደረገ ሰማያት ተዘርግተው ዘረበ ለሰማይ ከመቀመር ያለ ምሰሶ እንዲቆሙ አደረገ ማሰልጠን ነው እንዴት ውሃ እዚህ ላይ መቆም ቻለ እግዚአብሔር ቻለ የማይቻልን እንኳን መቻል ነው መሰልጠን ማለት አሁን የአሁኑ ስልጣኔ ይመጣበታለሁ ማለት ስለዚህ አሰለጠኑት አወልድ መንፈስ ቅዱስ ምስክር የሆናሉ ያልነበረን ዓለም አምጥቶ መኖር እንዲችል ማድረግ አለው ብሎ መመስከር ነውና ብሎ ይታደጉማሉ አወልድ መንፈስ ቅዱስ መንፈስ ይልካሉ አዳምን ወደዚህ ዓለም ባሪያ ምሳል ፈጥረው ይልካሉ ያሰለጥናሉ የበቃ የነቃ ፍጥረት አድርገው ፈጥረው ዓለምን በሙሉ ግዛ ብለው ያሰለጥናሉ አሁን የአዳም ስልጣኔ በፍጥረት ተጀመረ ምን የጀመሩት አዳም የሰማይ አዋፍን የምድር አራዊትን ምድርን ሁሉ ግዛ ዘፍጥረት ላይ የተቀመጠ ቃል ነው ግዛ በዚህ ላይ እኮ ያሰለጠነን እግዚአብሔር ነፋሱን እንድንገዛው ፀሐዩን እንድንገዛው ውሃውን እንድንገዛው ቀርተን እንድጠጣው መሬቱን ብንፈልግ እንድናርሰው ብንፈልግ ቆፍረን አውገተ እንድንመርገው ብንፈልግ እንድንረግጠው ያደረጉን ምንድን ነው አብ ወልድ መንፈስ ቅዱስ በፍጥረት ላይ ስላሰለጠኑ ነው የሰው ልጅ ስልጣኔ ከአብ ከወልድ መንፈስ ቅዱስ የተጀመረ ነው ስለዚህ ነው አዳምን አሰለጥናሉ ምስ የበቃ የነቃ ፍጥረት ያደርጉታል የበቃ አዳም የበቃ ነው ምን ለመሆን የበቃ ነው ፍጥረትን ለመግዛት የበቃ ነው ፈጥራሪውን ለመምሰል የበቃ ነው አሁን እኮ በመንኮራኩር መሄድ የሚባለው አሁን እንግዲህ ሌሎች ሌሎች ፕላኔቶች ላይ ሁሉ ቤት ልንሰራ ነው ሁሉ ተብሏል ይህ እኮ ለአዳም የተሰጠው ስልጣን ነው ስላሴ ነው ይሄን ያሰለጠኑ ከሰማይ በታች ያለውን ሁሉ ግዛ ብለው የሰጡት ቃል ነው ይህን ሁሉ ስልጣን የሰጠመን አሁን ይህ የመጣው የቴክኖሎጂ ውጤት ተብሎ የሚጠራው ሁሉ ከሰማይ በታች ያለውን ሁሉ ግዛ እሺ ለምሳሌ ኤሌክትሪክ ምንድን ነው ውሃው አደለ ውሃው ነው መብራት የሆነን ማለት ነው ውሃውን በጥበብ አደረግ ነው በውሃ ላይ ስላሰለጠነን እግዚአብሔር ነው በሳት ላይ ስላሰለጠንን ነው አሁን መኪኖች ላይ ጎማሽ ሲተነፍስባቸው ነፋሱን አደለ በቱቦ የሚመለው በነፋስ ላይ አሰልጥኖን እኮ ነው እግዚአብሔር ማለት ውሃውን በቧንቧ ስበን የጠጣ ነው በኋላ ያሰልጥኖን ነው እግዚአብሔር አይካሊያን ተመሳሊያን እግዚ ጌታችንን የምንመስል አድርጎ ስለፈጠረን ነው በጥበቡ ጠቢባን በንጉስነቱ ነገስታት በኃይሉ ሀያላን በሕያውነቱ ሕያዋን አርጎ ስለፈጠረን በብርሃኑ ብሩሃን አድርጎ ስለፈጠረን በዋቂነቱ ማይምራን ጠበብት አድርጎ ስለፈጠረን አሰለጠነን እና ሰባቱ ትርጉሜ እንደ ባጭር ልበለው ሰው ከሰማው ዘን ስለዚህ አዳምን የበቃ የነቃ ፍጥረት አርጎ መፍጠር አለው ብሎ በመስከር ነው ይመሰክራሉ አንድም ነብያት ለትንቢት ይልካሉ ከዚያ በኋላ ትንቢታቸውን በትንቢት ያሰለጥኗቸዋል ትንቢቱን የሚመጣውን ስፎ መናገር መሰልጠን ነው መሰልጠን እኮ ነው ለምሳሌ ሰው የሚመጣውን አሁን ነገ ዝናብ ይዘንባል ብለው ይነግሩናል የአየር ባለሙያዎች የሚባሉት ማለት ነው ነገ ዝናብ ይዘናል ወይም ነገ ዝናብ አይጥል ያለፈውን ግን አይነግሩም ለምሳሌ የዛሬ አስር ዓመት እገል የሚባል ሰውዬ ምን ሲያደረግ ነበር ብ አይነግረኝም ሰው በታሪክ ካልተጻፈለት በቀር ማለት በሃይማኖት የሰለጠነ ሰው ግን ያውቀዋል እኔ የሚደንቀኝ ይሄ ብቻ አይደለም ሰው ሳይፈጠር የነበረን ነገር ሰው በሃይማኖት ሲሰለጥን ማወቅ ይችላል ምሳሌ ሰማይና ምድር ሲፈጠሩ ሙሴ ነበር የለም እግዚአብሔር ሲያሰለጥነው ግን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በውሃው ላይም የእግዚአብሔር መንፈስ ሰፎበት ነበር የታየው ሙሴ ብለን ብንጠይቀው ምን ሆነ ሃይማኖት ሲሰለጥን ያልነበሩበትን ዘመን ጭምር ያስቀኛል የሃይማኖት የሚመጣውን ብቻ ሳይሆን የሌሉበትን ዘመን ሃይማኖት አሁን አለም የምታውቀው ዛሬ የምትኖርበትን ነው ያም አይገባትም ዛሬ ማታ እንደምታደር አታውቅም ያንን ቢሆን ማለት እንኳን ዛሬ ካሁኑ ቅጽበት ጀምሮ ምን እንደሚፈጠር አታውቅም እያንዳንዱ ሰው ማለት ሃይማኖት ሲኖረው ግን በምድሩ ነው በሰማዩ ላይ ነው በሰማዩ በምድር ነው አሁን ያለበት በዚህ ባለበት ሁሉ የሰለጠነ ነው እንደገና ደግሞ በሌለበት ዘመን ያለፈው ላይ ነው በዚህም አይደነቀን አለም ሳይፈጠርም ባለው ነገር ላይ ሰው ስልጡን ነው ለምሳሌ ቅዱስ ዳዊት እግዚአብሔር ከአለም አስቀድሞ ንጉስ ነው አለ በሃይማኖት ሲኖር ነው ሃይማኖት እንኳን በተፈጠሩበት ዘመን ያለውን እውቀት ያልተፈጠሩበትን ዘመን እውቀት አስቦ ያመጣል ከአለም በፈጠር በኋላ የምንኖርበትን አለም ማየት የሚቻለው በምንድን ነው የሰውን መጨረሻ የሚቻለው በሃይማኖት ሲሰለጠን ነው ስለዚህ መሰልጠን ስለዚህ አወልድ መንፈስ ቅዱስ ነቢያትን ለትንቲትል ካሉ በትንቢት አሰለጠኗቸው በትንታ ሰልጥ የሌሉበትን ዘመን አዩ አሁን የሚመጣውን ዘመን በትንይ ሰልጥ ለምሳሌ ቅዱስ ጳውሎስ ነግሮና ለምሳሌ ልናገረው ቅዱስ ጳውሎስ ለልጅ ለጢሞቴዎስ በላከውለት መልእክቱ ምዕራፍ 3 ቁጥር 1 ላይ እንዲብሎ ተናገረ ወዘን ባይቱ አይምር ጢሞቴዎስ ልጅ ጢሞቴዎስ ይሄንን አወቅ ከመበዳሪ ማዋይል ይመጻ አመታት እኮያት በመጨረሻው ዘመን ክፉ ዘመን ይወጣሉ እሺ ምን ምን ይሆናል ብለን ጠይቅ ሰብስይ ከጉዱ መፍቀሪያ ነረሶም ወነዋይ ሰዎች በመጨረሻው ዘመን ራሳቸውን ይወዳሉ ይወድርና አይደል ይሄው በትን ሰልጥኖ ነው ያወቀው ከዛ ምን አለ ገንዘብን ይወዳሉ አሁን እኮ ዋናው አምላክ ገንዘብ ሆኗል ገንዘብን የሚወዱ ይሆናሉ ጸላ ያነሰናይ መልካሙ የሚጠሩ ዛሬ ጾም ማስጠለው ማለት ዛሬ ጸሎት ማስጠለው ማለት ዛሬ ቤተክርስቲያን በብርድ መሄድ ማይሰቅቅ ማለት ዛሬ ተክሳጽ ዛሬ ስግደት የማይጠላ መፋቀርን የማይጠላ ማናል ዛሬ ስለዚህ ዛሬ ንጹህ መሆንን ጠልቶ ዝሙትን ማይወድ ዛሬ ከማይሌት ይልቅ ዘፈን ማይደስደስቶ ማናል ስለዚህ ሰው በመጨረሻው ዘመን መልካምን የሚጠላ ይሆናል በትፊት የተነሱ የተነፉ ምስጋና የሌላቸው በጣም ነው ምስጋና የሌላቸው አለ በሁለት ተርጎሞ ታሊቀውን እነሱም ማያመሰግኑ እነሱም ማይመሰገኑ ዛሬ ማርያምን አላመሰግንም ብሏል ሰው ቅዱሳን አላመሰግንም ብሏል ሰው ማንንም አላመሰግንም ብሏል ሰው ማንንም ያመሰግን ራሱን ራሱን ግን በደንብ አድርጎ ያመሰግናል ስለ ራሱ ግን ዛሬ ከዚህ ቦታ ከገሌ ጋር ሳወራ ዋልክ ብሎ አይደለም በየኢንተርኔቱ ፎቶ እየተነሳ የሚለጥፈው የራሱን ታሪክ ያመሰግናል ከሱ በላይ ታሪክ የሰሩት ግን ማመስገን አይፈልግም ለምን በመጨረሻው ዘመን ሰዎች ምስጋና የሌላቸው ይሆናሉ ተብሎ እንደተነገረን ቁልጭ አድርጎ ነግሮናል ይህን ማለት አንድ ስላሴም ኋላ አያመሰግኑትም ብለው ተርጎሞታል ሊቃውንት እሱ አመስጋይ ስላልሆነ ስላሴም አንተ ውሩክ ብለው አመስግነው ዋጋ አይሰጡትም እሱም አያመሰግንም ስላሴም አያመሰግኑትም እንዲህ አይነት ስለዚህ የአምልኮ መልክ ያላቸው ግን ሀይሉን የካዱ ይሆናሉ ብሎ እንደተናገረ ስለዚህ ይሄንን በምናያወቁ ሲባል በትን ነው ነው ስለ እንዲው ሰው ሰለጠን የሚባለው ሲባል ምንድ እሱ ሲሰለጥን ነው እንጂ ሌሎች ሲሰለጥኑበት ነው አይደለም ሌሎች አይደለም አንድ ሰው በፍጥረት ላይ እንዲሰለጥን ነው ዛሬ የሰለጠነ ማን ነው አሁን ለምሳሌ ዛሬ ፍጥረት በሰው ላይ ሰልጥ እንጂ ሰው በፍጥረት ላይ አልሰለጥንም ሰው ፍጥረት አልሰለጠንም አልሰለጠን ማለት ራሱን መግዛት አልቻለም ሰው ራሱን አልመግዛት እኮ አቅቶት የሚያየውን ነገር ማቁተትአቅቶት ለምሳሌ በሶስት ተጠምዷል ሰው ቅጠል እየበላ ከዚህ ሱስ መላቀቅ አካተኝ እን እኮ መሰልጠን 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 ማለት መቻል ነዋል ይኸው ከጫት መላቀቅ አቃተው ይኸው ከስካር መላቀቅ አቃተው ይኸው ዝሙቱን ማቋቋም አቃተው ይኸው እርኩሰቱን ማቋም አቃተው ክፋቱን መግታት አቃተው ስለዚህ መሰልጠን ማለት መጀመሪያ በራስ ላይ ነው የሚሰለጠነው ራሱን ያሳደገ ሰው ሰልጥኗል ከዛ ምን ያደጋል ሰው በራሱ ላይ ራሱን ሲገዛ ፍጥረትን ይገዛል ፍጥረትን ሲገዛ ሰለጠን ይባላል ቅዱሳን ለምሳሌ ሰልጥኗል በጣም በምድር ላይ አንደኛ ስልጡን ማለት ጻድቃን ናቸው ቅዱሳን እንዴት ነው ስልጡንነታቸው ራሳቸውን ገዙ መግዛት አለ ገዙና ራሳቸውን ሲገዙ ምን አደረጉ እዛ ሁሉ ይገዛላቸው ዘንዶውን ይገዙታል አንበሳው ና ብለው ይገዙታል ይጓጓዙበታል ባይር ተከፈይ እና አቡነ አሮን ደሞ ከሆኑ ፀሐይ ዛሬ እንዳትገቢ ይሄው ይገዛሉ ሰለጠኑባት በፀሐይ ላይ ሰለጠኑባት እኮ ነፋሱን አቁም ይገዙታል ከዛ አራዊቱን ዝንጀሮውን አቡነ ተክላይማኖስ ሲሆኑ አዝመራ እንዳትበሉ ወንጀል በምሰክፍበት በክርስቶስ ፀጥ አቡነ ገብረን ፈስቅዱ ሲሆኑ የበላችሁትን አንበሳ ትፉ አንበሶችን አንበሳውን ፀጥ አቡነ ተክላይማኖስ ዘንዶውን ተረተሩት አቡነ አረጋዊ ዘንዶውን መሰላል አድርገውበት ወጡ ዘንዶን ገዙት ማለት ነው ምድርን ገዙት ኤልያስ አብቀይ ማቀልአታብ አላበቅልም ዝናብ ሰማይ ስጥ እሺ አትስ እሺ ሰማይን ገዙት ምድርን ገዙት ስለዚህ የሰለጠኑ ናቸው ቅዱሳን ናቸው አሁን ግን እኔ እውነት የሚናገረው ፍጥረት በሰው ላይ ሰልጥኖ ሰው የወደቀበት ዘመን ማለት ነው ፍጥረታት በኛ ላይ ሰልጥነዋል ገንዘብን ልገዛው ነበር ገዝቷል መጠጥ ሰውን ሊገዛ አልተፈጠም ሰው መጠጥ ሊገዛ ነው መጠጥ በሰው ላይ ልጥል መሬትን ሰው ሊገዛት ነው የተፈጠረ መሬት በሰው ላይ ሰልጥናለች በመሬት ከተጋደል መሬት ሰልጥናብናለች ማለት ነው እኛ መሬትን የገዛናት አይደለንም ማለት ነው ስለዚህ አሁን እኛ ሰልጥነን ሳይሆን ወርደን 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 ኋላ ቀር ሆነናል እና ማን ነው የምታሰልጥነን ከተባል ቤክሲያን ነው የምታሰልጥነን እና መቻል ከዚ በኋላ ምን አለ ጌታ የመጨረሻውን የመሰልጠኛ ቃል እኮ የሰጠን እሱ ነው እንዲ ብሎ ምናል የሰናፍች ቅንጣት ካል ክልለት እምነት ካላችሁ ተራራውን ተነቀል ብላችሁ ብትሉት ይነቀላል ማለት ነው አሁን ዛሬ ተመልከቱ ሰው ተራራን መግፋት ቀርቶ የራሱን ምኞት መግፋት አቅቶታል ስለዚህ መሰልጠን ማለት የሚሳነን የለም እስኪ አሁን ይህን ሰማይ ቀዶ የወጣ ሰው ካለ እኔ ያደንቀዋለሁ ወይም ደግሞ ሳይቀድ የወጣ ካለ ቅዱሳን ከሆኑ ግን በምነት ስለሰለጠኑ ሳይቀደድ ወጥተው ሰማይን አጥነው ዙረው ተመልሰዋል አጥኖ መጥተዋል አቡነ አረጋዊ ማነው አቡነ ሳሙኤል ዘዋልድባ አልደበ አድርገውታል? አቡነ ተክለሃይማኖት ይህን አርገውታል እና አቡነ ዘራብሩክ ይህን አርገዋል አጥነው አጥኖ መጥተዋል በእውነቱ ማለት ቅዱስ ጳውሎስ ከሶስተኛው ሰማይ ሄጅ ያለው ብሎ ተናግሯል ይሄ በምንድን ነው በእምነት ሲሰለጠን በውቀት ሲሰለጠን የስጋን ፍላጎት ማሳካት ይቻላል በእምነት ሲሰለጠን ግን በገንዘብ የማይገዛ ነገር ማግኘት ይቻላል ለምሳሌ ሞትን መግዛት የሚቻለው በምንድን ነው በሃይማኖት ሲሰለጠን ነው እና ተሰልጥኖ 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 ሰው መርካት ቢያቅተው ምን አደረገ ከፎቅ ላይ ተወርውሬ ድንቃድንቅ ድንቅ ላይ ልመዝገብ አለ ሰው መጨረሻ ላይ ደስታን ሁሉ ሞክሮት ስላጣ ነው ሲሰለጠን ግን ደስታን በልክ ይሆናል ሀዘንን በልክ ይሆናል እንዲያውም ከሃይማኖት ወተን የሰለጥ ነው ቤተክርስቲያን አሁንም የወደቅ ነው ከቤተ ስለወጣን ሳይሆን ቤተ ክርስቲያን ኋላ ቅር ስለሆነች አይደለም የወደቅ ግን ከቤተ ክርስቲያን ስለወጣን ነው አሁን ገና አለምን የተሰለጠናለችም ነው እኔ ዛሬ አለም አልሰለጠነችም ነው የምትሰለጥነው ክርስቲያን የሆነች ልት ትሰለጠናለች በትክክል ክርስቲያን ስንሆን መልካም እስቲ የመጨረሻው በአጠቃላይ ሀሳብ ላይ ላምጣና እንግዲህ ያነሳናቸው ትውልዳዊ ጥያቄዎች በአንድ ሌላ መንገድ የተመለሱት ምላሾች ሆነው በቀጣይ ያለውን ቤተክርስቲያናችን ቀዳሚ ሆና መጪውን ትውልድ በትክክለኛ እንድትደርሰው እና በትውልዱ ላይ መልኳስ ሳይረበሽ ወይም ደግሞ ሌላ ነገር ሳይሆን እንድትሳል ለማድረግ መጪውም ዘመንም ቀድማ እንድትሰራ ለማድረግ እንደው ከምን ጀምር ትውልዱንም ማግኘት እንዲቻል ቅብብሎሽም እንዳይቋረጥ አሁን ካለን ውጅንብር ወተን ምን ብናረግ ምን ብንጀምር እነ ምን ማድረግ አለባቸው ብሎ ያስባሉ ክብር አባታችን እንግዲህ እኔ እግዚአብሔር እንደፈቀደ በዚህ ጉዳይ ላይ ማለት የምፈልገው የቤተ ክርስቲያኒቱን ቀጣይ ትውልድ የቀጣይ ነገር ወይም ደግሞ የእኛን መጨረሻም ደግሞ ለማሳመር ዋናውና ዋናውና የመጀመሪያው ራስን ማስተካከል ነው ራሳችን ካስተካከልን የቤተ ክርስቲያን መጨረሻዋም ያምራል የእኛም ያምራል የምናገረው ይሄ ማለት አሁን እኛ ምንድን ነው የሚለው ምንለው እነገሌ ይሄንን ያደርጉልን እነገሌ ይህን ያደርጉልን አያደርጉልንም አንድ ነገር እናገር ለምሳሌ የእስራኤል ስደት የሚመጣው በአይዛብ ክፋት አይደለም በእስራኤል ክፋት ነው ደግሞ ልመልሰው ልገልብጠው የእስራኤል ከስደት መመለስ የሚመጣው በአይዛብ ደግነት አይደለም በእስራኤል ደግነት ነው አይዛብማ ክፉ ደጉ ነው እስራኤል ለቃዋቸው አያውቅም እስራኤል የሚማረኩ እነሱ ሲከፉ ነው እንጂ በአይዛብ ሀይልን አልነበረም እሚመለሱም ነሱ ሲስተካከሉ ንሳ ሲገቡ ነው እንጂ አይዛብ ደግ ስለሆኑ አይደለም አሁንም ቢሆን ለቤተ ክርስቲያን ጠላት የሚሆኑ ሰዎች ደግ የሚሆኑበት ዘመን ይመጣል ብሎ እንደማሰብ ያለ ጅልነት የለም ትክክለኛ መሆን ማለት አሁን ጌታ ያለውን መርሳት እኮ ነው እናንተ የምድር ጨው ናችሁ ማን ነው ያንን ያለው ሐዋርያ ብቻ ክርስቲያን በሙሉ ጨው ነው እየፈያልን ያለ ነው ግን ጨው አልጫ ከሆነ ማን ያጣፍጠዋል እኔ ይሄ እኛን በደንብ እየገለጠን ነው እናንተ የምድርጫው ናችሁ እነማን ክርስቲያኖች እናንተ አልጫ ከሆናችሁ ማን ያጠፍጥላችሁ እኛ እያልን ያለ ነው ምድ ነው እንንትና ያጣፍጡን እንዲሁም እነንትናን ማስተካከል ያለብን እኛ ነን እኛ ጫው ስለሆነ እኛ አልጫ ሆነን ነው አሁን ይሄ ሁሉ አልጫው ሁሉ በእኛ ላይ የሰለጠነብን እኛ አልጫ መሆን ስለጀምርን ነው እኛ አለም እንድናጣፍጠው ተፈቅዶልናል ኃይል ያለንን ደካሞች አይደለንም ታዲያ ምንድን ነው ስንባል ራሳችን አላስተካከልንም እግዚአብሔር ከማን ጋር ልስራ እያለ የሚልበት ዘመን ይመስለኛል እግዚአብሔር ከማንም ጋር የሚሰራ አምላክ ነው ግን ማንም ሰው እግዚአብሔር አብሮት እንዲሰራ ግን እየፈቀደ አይደለም እኔንም ይጠቀልላል ሁላችንም ማለት ወደ ራሳችን ተመልክተን አሁን ምንድን ነው እኛ እያለን ያለ መዋቅራዊ መደረጃጀትን ብቻ ነው እያሰብን ያለ እንዲማሰብ አለባት ጠቅላይ አለበት ጭድ ቢደራጅ ከሳት አይድንም ይቃጠላል ተስተካክለን ከተደራጀን ግን ለውጥ እናመጣለን ተስተካክለን ማለት ነው ስለዚህ የምንደራጀው ምንድን ነው እሳት ከሆን ግን እሳት በሳት አይበለም የእግዚአብሔር የእሳት ልጆች እሳት ከሆን እሳትን እሳት ስለማይበለው ሰለስቱ ደቂቅ ያልበላቸው እነሱ እሳት እግዚአብሔር ለብሰው ስለገቡ ነው እሳት እኛ ግን ጨድነን እሳት ይበላናል ብንደራጅም ለመቃጠል ነው የምንደራጀው ለመጥፋት እኔ የምናገረው ጌታችን መድኃኒታችን ክርስቶስ አዋርያትን በግለሰብ ደረጃ አስተካክሏቸዋል የቅዱስ ጴጥሮስን ድክመትም ለራሱ አስተካክሎለታል የሐዋርያት የሁላቸውን ድክመት አታ ከዛ የአስራ ሁለት የተስተካከሉ ሰዎች ጥርቅም ቅዱስ የሐዋርያት ጉባኤ የተባለ ቅዱስ የሐዋርያት ጉባኤ ቅድስት ቤተ ሐዋርያት የሰበሰቧት ቅድስት ቤተ ክርስቲያን መጣች ማለት ነው ከተስተካከሉ የግለሰቦች ውደት የመጣ ነው ይሄ ማለት ነው አሁን ሁላችንም መስተካከል አለበት ሁሉም እኔ እየፈረስን ነው አሁንም እኔ ሁል ጊዜም አጋጣሚ ታጋጣሚ ሁሉ ነገራለሁ ቤተክርስቲያንን የሚያስቀጥሉ ሶስት ሰንሰለቶች አሉ። እነሱ ምንድናቸው ምንኩስና ትዳርና ክነት ናቸው። እነዚህ እክል ስለገጠማቸው ነው አሁን በክርስቲያን እየተቸገረች ያለችው። ሌሎች ሰዎች ክፉ ስለሆኑ አይዛብ ክፉ ስለሆኑ አይደለም። እነሱ ደግ የሆኑበት ዘመን ነገምን ምን ያልጠብቀም ነው። ሰይጣን ባለበት መልካም ነገር አይመጣም። እኛ ግን የጎደለን ይሄ ነው። በተከበረ ምንኩስና በተከበረ ክነት በተከበረ ትዳር ቤተክርስቲያን ትቀጥላለች ምሳሌ ምን ማለት ነው የተከበረው ትዳር የተከበረ መነኩሴ ይወልዳል የተከበረ መነኩሴ የተከበረ ጵጵስናን ያበጣል የተከበረ ጵጵስና የተከበረን ትዳር ባርኮ ያጋባል የተከበረ የተከበረ ክነትን ይሾምና የተከበረ ክነት የተከበረ ትዳርን ይባርክና ያጋባል የተከበረው ትዳር ደሞ መልሶ ደግሞ የተከበረ ካህን ይወልዳል በዚህ ውደት ነው የምንቀጥለው ማለት ነው አሁን ግን ምንጩ ሁሉ ደፈረሰ እየደፈረስ ነው ምን እያደፈረስ ነው ምንኩስናን ያደፈረስ ነው ሰውን ሰው አንደኛ በስሜት የሚመነኩስ አስኮላ ተማሪ የሚወጣበት ማለት ነው እነሱ ለመናገር ማለት ነው ውጤት ሲቀርበት ሁሉ እየመነኮሰ ገዳም እየገባ ሁሉ ብጥብጥ እያደረገ ስራተ አበው እያፋለሰ ስራተ ገዳም እየተቀነሰ ስለሄደ ይህን ችግር የመጣብን ማለት ነው መነኮሳትን በየገዳሙ እያዘን እየመሰልን ስለምናበላሽ። ያለመዱትን ምቾት እያስለመድ እያንዳንዱ የከተማ ሰው የግሉን መነኩሴ ያበጅቷል አሁን የግሉን መነኩሴ ማለት መተው ፀሎ የሚያጥኑለት ሲፈልጉት በዚህ ጊዜ ይምጡ ተብሎ ሲደወልለት መቶ ከብ ከተማ መጥቶ ባርኮ ነው ተማሪያም ተብሎ መኖር የለበትም ከስርዓተ ገዳም ለብቻው እንዲያስብ ለብቻው ወጥ እንዲሰራ ከመቁኑን ወጥቶ በየገዳሙ እንዲሄድ ያደርገው ሰውኑ መልሶ ያመነኩሴ ተበላሽቶ ሲያይ ደግሞ ህዝቡ ደግሞ ምን ማለት ይጀምራል ያበላሸ ከበለስ እኮ ኩርንችት ከኮርንችቱ በለስ እኮ አይለቀም ከረከሰ ትዳር ቅዱስ መኖክሴ እኮ ስለዚህ ያን የዘራ ነው እንምናጭ ነው ስለዚህ ትዳሩ መቀደስ አለበት ድንግልናው መቀደስ አለበት ድንግልና እየተጣለ በየቦታው ተወልዶ እየተጣለ ፅንስ እየወረደ የዚህን ግፍ ደግሞ እናጭደዋለን መልሰን ማለት ነው እግዚአብሔር ብዙ ተባዙ ምድር ሙሏት ቢል እኛ ደግሞ ራስ ወዳድና ስግብግቦች ስለሆን ነገ ይርበኛል ተብሎ የእግዚአብሔርን ትውልድ እያቋረጥን ይህም ሁሉ ግፍ በመፈጸማችንና ክርስቲያናዊ ሰብእና ስለሌለን የምንረካው ለቤተ ክርስቲያን በምናደረገው ትንንሽ ነገሮች የምንጸርቅ እግዚአብሔርን እንደ ጉቦኛ ሰው እያታለን አንድ የወርቅ ጥላ በማስገባት የሆነች ብር በማስገባት እግዚአብሔር ሸንግለን ልንጸድቅ ውስጣችን ተኩላው ነው ማለት ፍቅር ሳይኖረን እንዲህ ያለው ነገር ስላለ መስተካከል ያለብን ከቤታችን ነው ከቤት ከተስተካከል ምንድና ያለ ብርሃናችሁ በሰው ፊት ይብራ ና ያለ ምንጊዜስ ቢሆን ክርስቶስ የሌላቸው ሰዎች ለእኛ ሊያበሩልን ነው እንዴ ለቤተክርስቲያን ሊያበሩልን ነው ነን እኛ ጨለመን ማን ሊያበራልን ነው የጨለም እኛ ነን ስለዚህ ሁላችንም መነኩሲው እንኩስናውን እኔም ማለት ነው ካህናትም ክነቱን እንደገና ደግሞ ባለትዳሩም ትዳሩ ምመኑም የድርሻውን ስለዚህ አሁን ማንም ሰው ማለት ነው ቤተክርስቲያን ነው እንዲያደረገችን አባቶች ሰንፈው ነው እኔ ማንንም ስለማንንም ማንንም የምፈራውም ነገር የለኝም የምለውም ነገር የለኝም እውነቱን ለመናገር እንግዲህ እንደ መመጻደቅም እንዳይሆን እንጂ ለማንም አባት ለማንም ጠበቃ ቁሚ አይደለም አባቶች እንዲህ ያድገውን አንተ ምን እያደረክ ነው ራሱ ሙልጭ አድርጎ እየሰረቀ እርግጠኛ ሁኝ የምናገረው አንድ ምእመን ቤተ ክርስቲያንን ያሻግራል አንድ ምእመን አንድ ንጹህ ክርስቲያን ከተገኘ እሺ አባቶች በቃ እሺ ጎስቁለናል ርክሰናል እሺ ህዝቡ እንደሚያስበው እኛ በቃ ጠፍተናል እሺ ግድ የለም ምእመኑ ቅዱስ ከሆነ አንድ ምእመን ያሻግራል እንዲህም እንዲሁ ከሆነ እኮ በአንድ ታሪክ አንድ አማሌቃዊ ንጉስ ነበረ ከዛ አብርሃም ሶሪያዊን ፈተ ነው ከእናንተ መጽሐፍ የሰናፍጭ ቅንጣተ ያለምነቱ ትኖራቸው ተራራ ተነቀል ብትሉት ይነቀላል ሚላል አዎ ነው ታደርገዋለ አባቶቻችን ያደርጉት ነበረ አንተሳ አድርገው እንጂ ቀን ስጠይ ቀን ሶስት ቀን ጸልይ አንተ አይሆንልህም የአልባሌ መቶ ሰው መስሎ ቅርጫት እየሰራ እየሸጠ የሚተዳደር ለልጅ ፍቅር አይኑን አውጥቶ የጣለ ስሞን የሚባል ሰው አለ ጫማ ሰፊው ስኖ ተራራውን የሚያፈልሰው አለችው ጳጳሱ ያልሆነለትን ምእመኑ አፈለሰና በብስነውን አስቀጠለው ማለት ነው እኛ ቢያቅተን እኳን ራሳችን ከቀደስን እግዚአብሔር በእምመንም ቤተክርስቲያን ይታደጋል ስለዚህ አሁን የምናገር የምፈልገው መጨረሻ ላይ በዚህ ጉዳይ ላይ የሰው ድርሻው ምንድን ነው አንደኛ ክፋቱን መቀነስ አለበት የራሳችን ክፋት ሁሉም ሰው ማለት ነው ሁሉም ሰው ክፋቱን መቀነስ አለበት ክፋትን መቀነስ ብቻ ደግሞ አንድ ሰው ኃጢአታችንን ሁላችንም መናዘዝ አለብን መልካም ነገሮችን መለማመድ አለብን እንደዚህ ያደረግ እንደሆነ ከጸለይ የቤተ ክርስቲያን ሰው ከሆን ጸሎት ካላቋረጥ ስጋው ከተቀበል አሁን ክርስቲያን ማለት ዘክርስቶስ ማለት ነው የክርስቶስ ማለት ነው ስጋው ያልተቀበል ሰው ክርስቲያን አይደለም ሳይቆርብ ክርስቶስ አብሮት የለም ክርስቲያን ሳይሆን ደግሞ የክርስቲያን መብት አይከበርለትም እግዚአብሔር ለክርስቲያን ጥብቅና የሚቆመው እኛ ክርስቲያን መሆን ስንጀምር ነው ክርስቲያን ካሉ ሰይጣን በሰይጣን እኮ አይወጣም ሰይጣን በሰይጣን አይወጣም እኛ ሰይጣን ከሆን ሌሎች ሰይጣን ናቸው ብለን ካሰብን እኛም ሰይጣን እነሱም ሰይጣን ከሆነ ከእኛ እጃቸው ሊያነሱልን አይችሉም ሰይጣን የሆነን ሰው መላክ የሆነ ሰው ነው የሚያስወጣው ሰይጣን በመላክ ግን ይወጣል ሰይጣን በሰይጣን ግን እኛም ሰይጣን ቤተክርስቲያን የሚያጠፋቸውም ሰይጣን ከሆኑ ማን በማን ይወጣል ማን ከማን ማንን ያስወጣል ስለዚህ ማለት ያለብኝ ወደ ራሳችን እንመልከት ኃጢአት የቅድሜውቱ በኩሉ ጊዜ ስላለ የጠቢባይን በራሱ ላይ ነው ብሏል ሰሎሞን ራሳችን አይትን ሁላችንም ካስተካከል ከስድብ አርበኝነት ከፉከራ አርበኝነት ዝም ብሎ ይሄ ደግሞ በፉከራ ከመርካት አርበኝነት ወተን ስራ ከመስራት ጋር ብንዋሃድ ክርስቶሳዊ ብንሆን ክርስቶስ ቤተክርስቲያንን ይመራል ብዬ ያስባለሁ የሚመራት ክርስቶስ ስለሆን የክርስቶስ ከሆነ ቤተክርስቲያንን በክርስቶስ ትቀጥላለች የክርስቶስ ካልሆነ ደግሞ የክርስቶስ ያሉትን እየቆረጠ እየጣለ የክርስቶስን ይዞ ይቀጥላል እሱ ማለት ነው